ዲሲፕሊን ከሌለ ለሙድ ለስሜት ባሪያ ነው የምትሆን። ለጣፍቶብኝ ደበቃሽ ማመልከቻ ጻፍና አስገባ። ይሄ 40 ደቂቃ ቁጭ ብለናል። ሰው ሁለት መስመር ነው ገና ይጻፍ። ይታየን የሚፈጠረው ነገር ነው አይደል? የሚወለደው ነገር ነው የሚታየን። ግን ያላረከስከውን ከተወለደ ለምሳሌ እኔ እንደወጣው ሁለት አመት ያላ መከተር አልቻልኩ። Hello everyone, it's Nachu. Welcome back to another episode of the Design and Thought Podcast, ወይም ንድፍና ሐሳብ ፖድካስት። ሁሉም እናወራው ነገር እዚህ ላይ ንድፍና ሐሳብ ነው። ዛሬ we have another special guest ከኛ ጋር, which is one of our teachers campus life አችን የነበሩት እና I will let him introduce himself. እሺ አጣው ሰግል መጀመሪያ ራሴን ከመስተዋቂዎች እናንተ ማመስገን ፈልጋለሁ። እሺ በጣም ነው ደስ ያለኝ እንደዚህ አይነት ፕላትፎርም መፍጠር ስለቻላችሁ ማለት ነው። ሶ ማንንም አልተበቃችሁ። ሶ በተለይ በእናንተ እድሜ ላሉ ትምህርት ተምረው ወደ ስራ ዓለም ለመሰማራት ዝግጁ ለሆኑ ተማሪዎች ጥሩ መሸጋገሪያ ልምድ እንዲያገኙ ስለሚፈቅድላችሁ በጣም በጣም ጥሩ ነው ይያስባለሁ። እና ያንን ደግሞ ከማንንም አልተበቃችሁ ነው ራሳችሁ ደፍራችሁ ነው የጀመራችሁትና በጣም ትልቅ ነገር ነው። እናስም ማምስከን ፈልጋለሁ። እኔንም ደግሞ ለምታካፍለው ነገር ዋጋ አለ ብላችሁ አስባችሁ ኢንቫይት ላረጋችሁ በጣም ነው ማመሰግነው። በጣም ነው ማመሰግነው። ሴም ማለት ፈልጋለሁ። ሶ አቤል ልባላለሁ። አርክቴክት ነኝ። ዩኒቲ ዩኒቨርሲቲ ደግሞ አስተምራለሁ። በአርክቴክቸር 15 አመት ልምድ፣ በማስተማር ደግሞ 10 አመት ልምድ አለኝ። ሶ ከአርክቴክቸር በተጨማሪ የሱፐር ስቲል ኮንስትራክሽን መስራችና ስራ አስኪያጅ ነኝ። ሶ ኮንቬንሽናል ከሆነው የኮንስትራክሽን መንገድ የተለየ አዲስ መንገድ ነው። ሶ እዛ ላይ ደግሞ 7 8 አመት ከደማ ልምድ አለኝ ማለት ነው። በትንሹ ራሴን ለማስተዋወቅ ይሄን ይመስላል። ቴንክ ዩ። እሺ እና ዛሬ ላይ የጠራነ ከኛ በታች ላሉትም ጁኒየር የምንላቸው ተማሪዎችም እናም ደግሞ በሌላ ቦታ ላይ ያሉትን ካንተ ከሰራካቸው ነገሮችም ይሆናል ካሳለፍካቸው ሪላይፍ ኤክስፒሪንስ ሊሆን ይችላል ለነሱ ትምህርት ይሆናል ብለን ስላሰበ ነውና እኛም ብዙ ነገር ካየነውና ከሰማነው አንፃር አይ ቲንክ ስትታይ በጣም ያንግ ስለሆንክም ሰው እንደዚህ ባርጎ ያስበብና አንዳንድ ምክሮችንም አንዳንድ የምትሰጣቸው አድቫይስ ካለ ብለን ነውና በመጀመሪያው ለጁኒየር ተማሪዎች ወይም ደግሞ በባርክ ዘርፍ ውስጥ ላሉ ተማሪዎች አድቫይስ ብሰጣቸው ደስ ይለኛል። ከምን አንፃር ከተባለ ደግሞ ኢሴንሻል ስኪል ሲሴት የምንላቸው ነገሮች ይለማው ለምሳሌ አንድ ተማሪ ስኬች ስለሚችል መማር አለብኝ ወይ ደግሞ አርክቴክት ሆናለሁ ብሎ ይገባልና እሱ ብቻ ነው ወይ የሚያስፈልገው ንድፍ ይሄ መሳል ስለቻለ ነው ወይስ ከሱም ሌላ ተጨማሪ? እኛ ስለማናመን ሞር ደሞ ካንተ ኤክስፒሪንስ ካደረከው ነገር በዚህ ሁሉ አመታት ውስጥ ኦብዘርቭ ያደረከው ነገር ስላለ ከተማሪዎች ጋር የሚያለክ ግንኙነት ስላለ ኢሴንሻል ስኪል ሴት የሚባሉት ነገሮች በተነግረን በጣም ደስ ይለናል። ጥሩ በጣም ጥሩ በጣም ጥሩ ጥያቄ ነው የማስበው። ይሄንን በጣም ኢምፖርታንት ናቸው የማስባቸው ስኪል ሴቶች። የመጀመሪያው የማስበው ኦብዘርቬሽን ነው። ኦብዘርቭ ማድረግ መቻል ያስፈልጋል ብዬ አስባለሁ። ምክንያቱም ሁላችንም ኦብዘርቭ አናደርግም። ብዙ ጊዜ እንደምሳሌ ማነሳላቸው ክላስም ውስጥ የመጀመሪያ ጥያቄ የሚጠይቃቸው ብዙ ጊዜ ለምሳሌ የትራፊክ ላይት 10 15 አመት አይተን ሊሆን ይችላል አይደል? ወሽም በቀኑ ሳና ያንውልም ከተማው ስቆጥ እና ቀዩ መብራት የት ነው ያለው ከላይ ነው ከታች የሚል ጥያቄ ነበርን ጠይቃቸው። እና ብዙ ጊዜ ያየውም ሰው እርግጠኛ ነውም ሰው እንኳን ቢሆን ይቆማል ወዲያው ለመመለስ ይቸገራል። የምር ይሄ ነገር ግን ከላይ ነው ከታች ከላይ ሲል እርግጠኛ ነስ ለ ከታች መሰለኝ ይላሉ። እና እናምንድነው ኦብዘርቭ ማድረግ መቻል ሁሉም ሰው ያልኩ ትራፊክ ላይት አይደል ታክሲም ውስጥ ተሳፈረው ሹፌር ሙሉ ነው ግን ያ አቢሊቲ ያስፈልጋል ነገሮችን አይደል በደንብ ኦብዘርቭ ማድረግ እዛ ቦታ ላይ እንዳሉ ሳይሆን ለምን እዛ ቦታ ላይ እንዳሉ መረዳት በምን አይነት መንገድ እዛ ቦታ ላይ እንዳሉ ለምን እንደተገኙ መረዳት ያስፈልጋል።
ምክንያቱም አርክቴክቸራል ዲዛይን ብለን ዲዛይን ምናረግለት ኢንዱዘር ወይም ክላይንት የሚነሳበት የሆነ ችግር አለ አይደለ? የሆነ ችግር አለ። ሰው ያንን ችግር ከስር ከመሰረቱ መረዳት ይፈልጋል። ብዙ ጊዜን ካየ ለምሳሌ አንጎዳና ላይ ያሉ ልጆች ለምሳሌ አይደል? ብዙ ሰው የሚቀናው በቀለም ሰብስበን የሆነ ማቆያ ውስጥ እናስገባቸው ጥሩ ነው። ግቷል ያንን ዲዘርቭ ያረጋሉ እንደ አንድ ዜጋ ያንን ይገባቸዋል ያስባሉ። ሶ ሲወድቁ እንዳይባክኑ የሚያግዛቸው ተቋም ሰው ያስፈልጋል ያስባሉ። ነገር ግን እዛ ቦታ ላይ ደረሳቸው ምንድነው የሚለው መጠይቅ ተገቢ ነው ያስባሉ። ምክንያቱም ከስር ከመሰረቱ አይደል ችግሩ እንድትፈታ የሚያደርግ ያ ነው። ለምን እዛ ቦታ ላይ ተገኙ እነዚህ ልጆች ብሎ መጠየቁ የተሻለ ነው ያስባሉ። ስለዚህ ያ ደግሞ የሚመጣው የማስበው ኦብዘርቭ ከማድረግ ነው ነገሮችን። ስለዚህ ኦብዘርቭ እናርካለን ብዙ እናደርገው ነገር አለ። ቤት ሊሆን ይችላል፣ መንደር ውስጥ ሊሆን ይችላል፣ በምንውልበት ቦታ በምንስናናበት ቦታ ሊሆን ይችላል። የትም ቦታ ያንን ስኪል ዴቨሎፕ ማድረግ ያስፈልጋል ብያምናለሁ። ሶ የመጀመሪያው ከማስባቸው ነገሮች ኦብዘርቬሽን ነው። ሌላው ኢማጂኔሽን ነው። ኢማጂኔሽን ነው ላይክ ወደፊት የሚያሻግረን እሱ ነው ያስባለሁ። ሶ የኋላውን አየን አይደለ? መረመረን ፈተሽን ግን ዛሬ ላይ አንቆም አይደለ? የወደፊቱን ማሰብ መቻል ያስፈልጋል አይደል? የሌሉ ነገሮችን አይደለ ወደፊት ተሻግሮ በጊዜ ማየት ይፈልጋል። ስለዚህ በጣም ኢምፖርታንት ነው ያስባለሁ። ይሄ እንደ ለአርክቴክቸር ተማሪም ብቻ ሳይሆን እንደ ሰውም ራሱ ያስፈልጋል ያስባለሁ። ግን ለአርክቴክቸር ደግሞ ሲሆን ዳይሬክትሊ ሪሌት የሚያደርግ በጣም አስፈላጊ ሆነ ስኪል ነው ብዬ ማስበው። ኢማጂን የማድረግ ቀላል ምሳሌ ለምሳሌ አሁንም ብዙ ጊዜ የሚገርመኝ ነገር ስለሆነ እንደ ምሳሌ እንደ ቀላል ምሳሌ ነው ማነሳው። ለምሳሌ እንጀራን ስናይ ለምሳሌ እኛ አሁን እንጀራን ነው የምናውቀው አይደለ? ሶ ቆርሰን እንበላለን። ነገር ግን አስበው እንግዲህ ያ ገበሬ ወይ ማን እንደሆነ አላውቅም፣ ግን ያችን ጤፍ ትንሽ እየጤፍ አይቶ አይደል ሰብስብ ይሷን አይደለ ወቅቼ አይደለ ትንብዬ ፈጭቼ አብክቼ አይደለ ጋግሬ እንጀራ አረጋዋለሁ። በጣም በጣም ጠንካራ የሆነ እንትን ይፈልጋል አይደል? ያንን ለማሰብ ምን ያህል ጊዜ ሞክረውታል አልሞከሩትም አላውቅም። ነገር ግን በቃ እንጀራውን አስቧል ያ ሰውዬ ከዛች ትንሽ ጤፍ ፍሬ ማለት ነው። ያ ቀላል ነገር አይደለም። ሰው እንደዚህ አይነት ምልከታ በጣም ያስፈልጋል ብዬ አስባለሁ። እንደዚህ አይነት ስኪል ሴት አንዱ ስኪል ሴት ይሄ ነው ብዬ ነው የማስበው። ሌላው በጣም ኢምፖርታንት ነው ብዬ የማስበው ክሬቲቪቲ ነው። ክሬቲቭ መሆን መቻል፣ ነገሮች በተለመዱበት መንገድ ሁሌ ማየት ሳይሆን ነገሮችን ትሪዞር አድርጎ ማየት ያስፈልጋል ብዬ አስባለሁ። ሶ ሁሉም ሰው አንድን ችግር ሰጠው የሚፈታበት መንገድ ተመሳሳይ አይደለም። ሶ ክሬቲቭ ነው ለማለት ወይም ክሬቲቪቲ ብዬ የማስበው እኔ ጄኒዩን ወይም ኦሪጂናል የሆነ ሀሳብ ማመንጨት ሲችል ነው ብዬ ነው የማስበው እኔ ክሬቲቭ ሆኗል ብዬ ማም ነው። ስለዚህ ክሬቲቪቲ በጣም ኢምፖርታንት ነው። ኦሪጂናል መሆን ማለት ነው ያ ፕሮሰስ ማለት ነው። ኦሪጂናል የሆነ አይዲያ አይደለ ዴቨሎፕ ለማድረግ የሚኬድበት ፕሮሰስ ነው ያስባልኝ ክሬቲቭ መሆን። ሌላው እንዳላችሁት እንግዲህ ጸሐፊ ሲሆን አይደለ ብራንስቶ መጻፍ አለበት ያ ሰው ሀሳቡን ኮሚኒኬት ለማድረግ። አርክቴክት ሲሆን ደግሞ የአርክቴክቸር ተማሪ ሲሆን ደግሞ ስኬች ማድረግ መቻል አለበት ወይም ድሮ ማድረግ መቻል አለበት መሳል መቻል አለበት። አዎ ከዚህ ያን ሐሳብን ኮሙኒኬት የምታደርግበት ነው። ለኔ ግን ድሮይንግ ወይም ሐሳብን ወረቀት ላይ ማስፈር በሚታይ መልኩ ማለት ነው እንትን አይደለም ኮሙኒኬት ለማድረግ ብቻ አይደለም ቢማስቡ ያ ራሱ ፕሮሰስ ነው ማለት ሐሳብን ድሮይንግ በራሱ ሐሳብ ነው። እዛ ውስጥ ሐሳብ ይወለዳል፣ ሐሳቡ ያድጋል፣ ይዳብራል አይደል? አንዳንድ ሐሳቦች ይወገዳሉ አይደል? ሶ በራሱ ፕሮሰስ ነው የነማስ ፕሮሰስ ምን ኮሙኒኬሽን ነው የነማስ። ሶ እሱ በጣም ኢምፖርታንት ከመላቸው ፋውንዴሽን ያ ነው። ሌላኛው ኮሙኒኬሽን ኮሙኒኬት ማድረግ መቻል ቨርባሊም ሊሆን ይችላል፣ ቨርባል ባልሆነም መንገድ ኮሙኒኬት ማድረግ መቻል። ምክንያቱም ስንሰራም ስንማርም ከዛም ደግሞ ወተን ደግሞ ስንሰራ ኮሙኒኬት ማድረግ መቻል ያስፈልጋል። ያን ኮሙኒኬት የምናደርገውን ሰው አንመርጥም፣ ምርጠናል ኮሙኒኬት የምናደርገው
ከሚስተር ኤክስ ጋር አረጋለሁ ከሚስተር ዋይ ጋር አላረግም አንልም። የግድ ብዙ አይነት ባህሪ ካለ እሱ ጋር ኮሙኒኬት ማድረግ ይችላል ያስፈልግ። ስለዚህ ኮሙኒኬሽን በጣም በጣም ኢምፖርታንት ነው። በጣም ብዬ ነው ማስበው። ሌላ ዲሲፕሊን በጣም በጣም ማለት በጣም የምወደው እና የኔንም ማመለካከት በተወሰነ መንገድ አፍክት አድርጎታል ብዬ ማስበው በጥሩ መንገድ ማለት ነው የኪፕቾንጌ አባባል አለ እንደምታውቁ ኬንያዊ ማራቶን ሯጭ ነው እና ምን ይላል በህይወት ውስጥ ዲሲፕሊን የሆኑ ሰዎች ናቸው እውነተኛ ነፃነት ያላቸው ብሎ ያወራል። በጣም ነው የገረመኝ። በዛ መንገድ አስብ ያለቀ ነበር የሚገርም። Only the disciplined ones are free in life. If you are indisciplined, you are a slave to your moods. You are a slave to your passions. ዲሲፕሊን ያላችሁ ሰዎች ናችሁ ዲሲፕሊን የሆኑ ሰዎች ነፃ ናችሁ ምን ማለት ፈልጎ ነው ብዬ እየጠየቁ ነበርና ሲያብራራው ምንድነው ያለው ዲሲፕሊን ከሌለ ለሙድ ለስሜት ባሪያ ነው የምትሆነው። አጥቷል ሰው ዛሬ መጠጣ ተማሪ ተጣለ መብራት አባሪ ትበላል መነሳ እኔ ዛሬ መተኛስ ነኝ ማለት ተተኛል ገብቷል። ግን እነዛ ነገሮች ሁሉ አይደል ዲሲፕሊን ሲኖር ኢሞሽን ወይም ስሜት ወይም በዙሪያ ያሉ ነገሮች አይደለ እንደሚፈቅዱልህ አይደለም ወይም እንደሚያስገድዱ አይደለም ተሆነ አይደል የሆነ መታሰብ ያስቀመጥክለት ምድርስበት ቦታ አለ ሶዛ ለመدرس ማድረግ ያለብህ ነገር ምንድነው የሚለው ስለምታቀው እናዛም ለመدرس ዲሲፕሊን ያስፈልጋል። በጣም የሆነ ትሬኒንግ ላይንድ ሰው የተከስተ ማረሰው ብዙ ጊዜ ያው ሪዋርዱ ነው ምን ያደረ ለምሳሌ አሁን ቀነኒሳ ሮጣ አሸነፈ አይደል ሽልማቱ ሪዋርዱ ነው ምን ፕሮሰሱን ዙር ብለ ነው አንየው ግን ሳቸው ሲያወሩ ያው ከሱም ጋር ያው ፐርሰናሊቲ ነበራቸውና ሲያወሩ እንደነ ያሉት ዛሬ ዘንቧል ብሎ አይተኛም ጧት ተነስቶ በቃ ዛሬ ዘንቧል ዛሬ ባል ባሩጥ ሳይል ይቷል ጭቃ ውስጥ ጉሩን እንትን ያለ የነቀለ በግድ ለመሮጥ ተቸግሮ ይሮጣል። ዲሲፕሊን ኢምፖርታንት ነው። ስለዚህ የፈለገ አምቢሽስ ቢሆን የፈለገ ፓሽን ቢኖር ዲሲፕሊኑ ከሌለ መድረስ ከምንፈልግበት ቦታ ያደርሰናል ብዬ አላስብም። ስለዚህ ዲሲፕሊን እሱ ደግሞ ከምን ጋር ያያዛል ከኮንሲስተንሲ ጋር። በጣም ኢምፖርታንት ነገር አለ እሱ ነው ኮንሲስተንት መሆን መቻል ነገሮችን ያለ መሰልቸት በድግግሞሽ ማድረግ መቻል ያስፈልጋል። ሶ ዲሲፕሊን ሌላኛው በጣም ኢምፖርታንት ነው ብዬ ከማስባቸው ስኪሎች አንዱ ነው። የግን እንዳልኳችሁ ለአርክቴክቸር ተማሪ ብቻ ነው ያላስ ለሁሉም ሰው ነው። ግን አርክቴክቸር ደግሞ ትምህርቱ በራሱ ያንን ዲማንድ ያደርጋል። ዲሲፕሊንድ ካልሆንክ ብዙ ሰፈር ታደርጋለህ። ሶ እነዚህ በጣም ኢምፖርታንት ናቸው ብዬ መናገር እችላለሁ። ለኛም አሁን ፕራክቲካል ተሞክሮ ነው ይሄ። ምክንያቱም ሁለት ኤንዶች አሉ። ኮንሲስተንትሊ መስራትና ኮንሲስተንትሊ ያለ መስራት ኮንሲስተንትሊ ራስን ማዳበር የራስን ስኪል ማዳበር የራስን እነዚህን ኮሚኒኬሽን እንዲያደግ ነገ ከነጎዳ መስራት አለ መስራቱና ይሄን ቶፒክ ያነሳንበት ዋንኛው ምክንያት እነዚህ አይነት ፊልድ አርክቴክቸር ዋናው ሆኖ ሌላም ፊልድ ብናይ ዲዛይን የሚጠይቅ ነገሮች እነዚህ ኮንሲስተንት የሆኑ ባህሪዎች የሚጠይቁ ፊልዶች ውስጥ ሲገባ ኤክስፔክት የሚደረገው የተለያየ ነገር ነው። ለምሳሌ እኔ አሁን አርክቴክቸር ስገባ ስዕል ስለምችል ነው አርክቴክቸር ምገባው። ኢትስ ዋይል የራሱ እንትን ሜሪት ቢኖረው ኢት ካንት ቢ የሱ ብቻ ሪዝን መሆን አይችልም። ምክንያቱም ዲማንድ ያደርጋል ሌላም ነገር ማለት ነው። እና እኛም አዝ ግራጁዌት ፍሬሽ ግራጁዌት አካዳሚክ ጆርኒያችን ውስጥ ያስተዋልነው ባህሪያት እነዚህ ናቸው። በቃ እኔ ስዕል ስላለው ስለዚህ እንትን ግን ስዕል ብቻ ሳይሆን ኢማጂኔሽን አንተ እንዳልከው ኦብዘርቭ ማድረግ ክሪኤቲቭ መሆን በጣም በጣም ኢሴንሻል ናቸው። እና አይ ቲንክ ለእኛም ብቻ ሳይሆን ለፕራክቲሽነሮችም ዘ ፕሮፌሽናል ወርልድ ተብሎ የሚታየው አትሊስት እኛ ገና ፍሬሽ ነን ግን ፕሮፌሽናል ወርልድ ላይ የሚታየው ኢትስ ሞር ቴክኒካል ፓርት ነው። እና ግን እነዚህ ታላላቅ ብለን የምናያቸው የኪነ ህንፃ ባለሙያዎች ብናያቸው የእነሱ ትልቅ የትሬት ቴክኒካል ስኪላቸው ሳይሆን ዓለምን የሚያዩበት ወይ ልዩ የሆነ ኦብዘርቭ የሚያደርጉበት መንገድ የተለየ ስለሆነ እና አይ ቲንክ ዲስ ኢዝ ትልቅ የሆነ ፖይንቶች ነው የሰጠን። አርክቴክቸርን ፕራክቲስ ለማድረግ ያው እነዚህ ቴክኒካል ምንላቸው ስኪሎች ያስፈልጉናል።
properly እንዳልነው ቀደም ለምሳሌ የሶፍትዌር ስኪሎች አሉ አይደል ማወቅ ያለብን ሞዴሊንግ ሶፍትዌር ሊሆን ይችላል ድሮይንግ ሶፍትዌር ሊሆን ይችላል ፖስት ፕሮዳክሽን ሬንደሪንግ ሶፍትዌር ሊሆን ይችላል እነዚህ ማወቅ ያሉብን ነገሮች አሉ ድሮይንግ እንዳልነው ሁሉ ማለት ነው እነዚህ ኢምፖርታንት ናቸው ምክንያቱም ወተንን ፕራክቲስ እናደርግ ትምርትም ላይ ያያለን አይደል ፕራክቲስ እናደርግበት የምንሰራበት መንገድ ያ ስለሆነ ያንን ማወቅ ይግድ ይለናል ያስፈልገናል ግን እነሱ ብቻ አይደሉም ያንድን ሰው የወደፊት የሥራ ወይም የህይወት እንትን ስኬት የሚወስኑት እነዚህ ናቸው እነዚህ ብቻ ናቸው ማለት አይቻልም ወይም አይደሉም ቅድም እንዳልኩት ነው እነዛ እንዳሉ በተጨማሪ ለምሳሌ ብዙ ጊዜ አርክቴክት እንደማይጽፍ ነው አይደል የሚታሰበው አንድ አሌሃንድሮ አራቬና የሚባል አንድ ቺሊ አርክቴክት አለ ከሱ በጣም የተማርኩት ነገር ብዬ ማስበው እና ለተማሪዎች የሚጠቅማል ብዬ የማምነው ምንድነው የራይቲንግ ስኪል ምን ያህል ኢምፖርታንት እንደሆነ ነው የሚያስረዳው ምክንያቱም ብዙ ጊዜ እንደ ምሳሌ ለምሳሌኛው ቀበሌ ወይ ምናም ትሄዳላችሁ አይደል የሆነ የመንግስት መስሪያ ቤት ለማታ አይኔ መታወቂያ ማድረስ ፈልኬ ነው እንደዚህ እንደዚህ እንደዛ ትላለህ በቃ ጥሩ ለጣፍቶብኝ እንደ በቃ እሺ ማመልከቻ ጻፍ እናስገባ 40 ደቂቃ ቁጭ ብለናል ሶ ሁለት መስመር ነው ገና ይጻፍ ነው ዩ ኖ ጻፍ ስትባል ሐሳብን ኮምፖዝ ማድረግ ይፈልጋል ምናግ መጀመሪያ ለማን ነው ማድረስ የናሳብ ምናገር ይፈልኩት ነገር ምንድነው ዴን እንዴት ባደርሰው ነው ደሞ ይናሳብ ሊሰሙ የሚችሉት አረል ኦፌንድ ሳላረጋቸው ሳላስቀይማቸው ፖላይት ሆነን እንግዳ እንዴት አድሬስ ማድረግ ይችላል ያንስ ታስበው ይሉ ነገር ኮምፖዝ ማድረግ ይፈልጋል እና 40 ደቂቃ እንደዚህ ሰጣስበው አንድ ሰዓት ይወስዳል ከባድ ነው ግን ኢምፖርታንት ነው ስለዚህ መጻፍን መለማመድ በጣም ፎከስ እንድታረግ ሻርፕ እንድትሆን ይረዳል ይያስባሉ ብዙ ነገሮችን ፕሮሰስ ማድረግ በጣም ኢምፖርታንት ነው ለምሳሌ አሁን አናሊሲስ ብዙ አናሊሲስ እንሰራለን አርክቴክቸር ስናጠና ከባዱ ነገር የሚሆነው ምንድነው ያንን አናሊሲስ ሲንተሳይዝ ማድረግ ነው የሚከብደው አይደል ሲንተሳይዝ ማድረጉ እነዛ ነገሮች ያገኘ አናላይዝ አድርገን ያገኘናቸው ዳታዎች እርስ በርስ ሳይጋጩ you know ሲንተሳይዝ አድርገን የሆነ ኢንድ ሪዛልት መፍጠር ከባድ ነው ልክ እንደ መጻፍ ማለት ነው መጻፍም አይደል ብዙ ሐሳብ ይኖራል ውስጥ ግን ጽፈ አርቲክሌት አድርገ ያንን ሐሳብ ዴሊቨር ለማድረግ እንትን ይፈልጋል በጣም ኮምፖዘር ይፈልጋል በጣም ኮምፖዝድ መሆን ይፈልጋል እና መጻፍ ሌላኛው ደግሞ ማንበብ ራሱ በጣም ኢምፖርታንት ስኪል ነው ይሉላ አርቲስት ማስቡ ላይክኛ ቪዥዋሊ የሆነ ነገር ብዙ ጊዜ ስለምንሰራ ማንበብ የሚለው ሐሳብ ብዙ ጊዜ ላይወራ ይችላል ግን በጣም አስፈላጊ ነገር ነው ይማስቡ ማንበብ ስንል ደግሞ ስለ አርክቴክቸር ብቻ አይደለም ብዬ ነው ማስቡ ስለምንም ነገር ማንበብ ልቦለድም ሊሆን ይችላል ስለ ህክምናም ሊሆን ይችላል ስለ ኬሚስትሪም ስለ ፊዚክስም ስለ ተፈጥሮም ስለ ፖለቲካም ስለ ኢኮኖሚም ስለምንም ነገር ማንበብ ይፈልጋል ያለም ድን ያልኩት የአይን ባባል ሲዳብር ብዙ ኢንሳይቶችን ማዳብር ይቻላል ያስባለሁ ምክንያቱም ዲዛይን ላርግ ብዬ የሆነ ነገር ስነሳ ዲዛይን ማረጋው ከም ተነስቼ ነው በቃ ስለ ኢኮኖሚ ማላኩ ነው ለምሳሌ እኛ ስለምንኖርበት ሀገር ኢኮኖሚ ካላወቅ ያለውን የማርኬት ላንድስኬፕ ካላወቅን ስላለ ፖለቲካ ካላወቅን ስላለን ተፈጥሮ ስላለን ሀብት አረስ ስላለው ሶሻል ችግር ካላወቅን ከምን ልነሳ እንችላለን ስለዚህ ማንበብ የግድ ማዳበር ያለብን ነገር ነው ያስባለሁ ሁሉም እንግዲህ ላይክ የሚኖረው ስኪል ሴት የተለያየ ሊሆን ይችላል ግን ማዳበር ይፈልጋል ለምሳሌ ንባብ ላይ ጥሩ የሆነ ሰው አይደል ጥሩ ልምድ ያለው ሰው መጻፍ መጀመር መለማመድ ማለት ነው እነዚህ በልምምድ የሚመጡ ናቸው የሚዳብሩ ናቸው ያስባለሁ በትራይል ትራይሊንግ ያ በመሞከር የሚመጡ ነገሮች ናቸው ሶ ቴክኒካል እና ነን ቴክኒካል ብለን ከፍላችሁ እንችላለን ቴክኒካል ነገሮች አሉ ሶ ሙያውን ፕራክቲስ ለማድረግ የሚረዱ ነን ቴክኒካል ደግሞ ነገሮች አሉ ያም ደግሞ ኦፍ ኮርስ ያው ሰክሲድ ለማድረግ ባለን ካሪየር ኢንሻአላህ ናቸው እዚህ ላይ ለመጨመር የሆነ አንተ ስታወራ ትዛሌ ነገር አለ ይሄ በዩኒቨርሲቲ በካምፓስ ላይፋችን ላይና አብዛኛው ሰው ሳይት አናሊሲስ የሚባለው ነገር አይወደው በቃ ቢዘለው ደስ ይለዋል በቃ just ጀምረን የመጀመሪያው ላይ ትንሽ ብቻ ታመረን ከዛ ቀጥታ ወደ ዲዛይን ብንገባ ይማል ያለው ሐስል አይመጫን ያው አኒ መጀመሪያ አካባቢ ላይ ሲደጋገም ሳይት አናሊሲስ ሲባል ምን ይጥቀማል ማለት ጀምሬ ነበር አገ አንዳንዴ ሳይቱን
ሄዶ ኤክስፒሪንስ ማድረግ ማንበብ በራሱ በቃ የምንሰራው ነገር እንድናቀ ያደርገናል። ይሆነ ቀደም እንደተናገርከው ጤፍ በጣም ትንሽ የሆነው ነገር ቀይሮት እንጀራ ያደረጉት በዛ ፕሮሰስ ውስጥ እንዴት እንደመጡት አናውቅም፣ ግን የሄዱበት የሆነ ፕሮሲጀር አላቸው። የሞከሩት በጣም ብዙ ነገር አለና ለሁን ለሚያዩትም ለጁኒየር ተማሪዎችም እነዚህ ትንንሽ የምንላቸው የደም ቦሪንግ ብለው የሚያስቡት ነገር ምን ያህል ሊቀየር እንደሚችል ምን ያህል ሲሻል እንደሆነ ነው አንድ የተረዳሁት ማለት ነውና አይ ቲንክ ይጠቅማቸዋል ብዬ አስባለሁ። በጣም የሚገርም ሀሳብ ነው የነሳው። ብዙ ጊዜ ላይክ በተለይ ገና ፍሬሽማን ስትሆን ወይም ደግሞ የለም አንደኛ ዓመት ሁለተኛ ዓመት ተማሪ ስትሆን አይደል፣ ብዙ ጊዜ የሚታየን የሚፈጠረው ነገር ነው አይደል፣ የሚወለደው ነገር ነው የሚታየን። ግን ያላረገዝከውን ኬት ትወልደዋለ አይደል? መረገዝ መቻል አለበት እያስባለሁ። ከዛ ነው የሚወለደው። ለዛ ነው ሳይት አናሊሲስ፣ ሊትሬቸር ሪቪው፣ ኬስ ስተዲ የሚባሉት ነገሮች ወይም ሂደቶች በጣም ክሪቲካል ናቸው። ገብቷል? ካልሆነ ምንም አይነት መነሻ የሚሆን ሀሳብ ሊመጣ አይችልም። ለምሳሌ ሳይት አናሊሲስ ስንል ሳይቱን ሄደን ካላየነው፣ ካላወቅነው፣ ካላጠናነው ምን ይሆናል? ላይክ ለማታውቀው ሰው ልብስ እንደ መስፋት ነው ብዙ ጊዜ ላለው ለተማሪዎች አይደል? እኔ ደውዬ እባክህ ዴቭ ልብስ እንድሰፋልኝ ይፈልጋለሁ አይደል? የዛሬ ሁለት ወር ሰርግ አለብኝ ብለህ እና መተማየት አለብኝ ልለካ ምን አይነት ክለር ነው የምትወዱ፣ ምን አይነት ቴክስቸር ነው፣ ፋብሪኩ ምን አይነት ነው አይደል? ታያለ ቁመቴ ምናምን ትለካ። ካልሆነ ወይ ዋኝበታለሁ የሰፋውን ልብስ አለ ሰፊ ነው የሚሆነው ወይ ይጠባኛል። ስለዚህ ያ ኢምፖርታንት ነው እንዳልከው። ብዙ ጊዜ ኦቨርሉክ የምናደርጋቸው ነገሮች አሉ፣ ላይትሊ የምንወስዳቸው ወይም ችግር አለ የሚፈጠረው ነገር ነው። ግን የሚፈጠረው ደግሞ ልትፈጥርበት የምትችለው መነሻ ሀሳብ ይፈልጋል። ይህ ሀሳብ ደግሞ የሚወለደው አንድ ከሳይት ሊትሬቸር ሪቪው ስታደርግ የምታገኛቸው ዳታዎች አይደለ? ክላይንትን ሄደ ሰርቪስ ስታደርግ ከክላይንት ብሪፍ ሊሆን ይችላል፣ ኬዝ ስታጠና አይደለ? ፕሮጀክቶች እንደ ኬዝ ወስደ አጥንታ የምታገኛቸው ብዙ የሚያስተምሩ ሀሳቦች ይኖራል። እነዚህ ነገሮች በሙሉ ሲንተሳይዝ አድርገን አንተ ልትፈጥር የምችለው ብዬ ነው ማስበው። እና እዚህ ውስጥ ደግሞ እንዳልነው ንባብ አለ የግድ መጨረሻ ላይ ማለት ጨምቀን ሀሳብን አይደል ሲንተሳይዝ ማድረግ መጻፍ አለ። እና ኢምፖርታንት ነገር ነው በጣም ብዙ ጊዜ ኦቨርሉክ የሚደረግ ነገር ነው። እና ማንሳት በጣም አሪፍ ነው ይመስላል። ኦልሞስት እንደ እንትን ነው ግራጁዌሽን ፕሮጀክታችን ላይ መጨረሻ ላይ ስናገር ሪሰርቻችሁን በአንድ ፓኔል ላይ አስቀምጦት ይባላል። እና ግን እኔ ፐርሰናሊ ዳወዝ ለእኔ በጣም ከባድ የሆነ ነገር ነበረ። ምክንያቱም ሰግ በቃ ኦልሞስት አንድ መጽሐፍ ነው የጨረስኩት፣ እየሳልኩኝ የጻፍኩኝ፣ ሪሰርች ያደረኩኝ፣ ሳይቱን ያየሁት፣ ከሰው ጋር ኮሚኒኬት ያደረግኩት እንዳለ ፕሮፋውንድ የሆነ ኮኔክሽን እንዲኖረኝ አድርጎታል። እና አውትፑቱ ላይ ሲታይ ግን ጀስት ሴንተንስ ኦር የሆነ ቪዥዋል ግራፊካል ኢሉስትሬሽን ይሆንና እንትን፣ ግን የአሁን ላይ የመጣበት የራሱ የሆነ ትልቅ ረዥም የሆነ ፕሮሰስ አለው። እና አይ ቲንክ እንዳልከው ሳይት ስፔሻሊ ስለ ሳይት ስለ አንድ ነገር አፕሮች ሲደረግ ሪሰርች ከማድረግ እንድንወደው ነው የሚያደርገን አይደል? አሞንግ ዞዝ እነዚህ ኖሌጁ ኖሮን ሁሉም ነገር አውቀ ነው ሳይቱን ደግሞ የምንሰራበትን ቦታ ፕሮፋውንድ የሆነ ኮኔክሽን ካለን ኦር የምንሰራውን ስራ ፕሮፋውንድ የሆነ ላፍ ካለን ለዛ ነገር ሞር ነው የምንሆነው፣ ሞር ፑሽ እናደርጋለን ራሳችን ለመስራት። እና አይ ቲንክ በጣም ኦቨርሉክ የሚደረግን በጣም ትልቅ የሆነ አሴት ነው። በትክክል ሌላው ምናልባት ሜንሽን ማድረግ ያለብኝ ሌላው ኢምፖርታንት ነው የማስበው የቲምወርክ ስፒሪትን ዴቨሎፕ ማድረግ መቻል፣ አብሮ የመስራትን ባህል ማዳበር መቻል በጣም አስፈላጊ ነው እያስባለሁ። ምክንያቱም እናጠናን ብቻ ሳይሆን ወጥተን ፕራክቲስ ታደርግ ብቻ ነው ለምትሰራው፣ ሌላ ከሌላ ዲስፕሊን ከሌላ ሙያ ያሉ ሰዎች ጋር አብረ መስራት ይፈልጋል፣ ከእነሱ ጋር መስራት ይፈልጋል፣ ከክሊያንት ጋር አብረ መስራት ይፈልጋል፣ በተወሰነ መንገድ ከኢንዲዩዘሩ ጋር አይደለ ኮሚኒኬት ማድረግ አብሮ መስራትን ይፈልጋል። ስለዚህ የሆነ ፕሮጀክት ሲሰራ እዛ ፕሮጀክት ውስጥ የሚኖሩት ባለድርሻዎች ብዙ ናቸው። ስለዚህ እንደ ቲም መስራት ይፈልጋል፣ መስራት ያንን መለማመድ ይፈልጋል። የአንድ ሰው ስራ ብቻ አይደለም አርክቴክቸር፣ ወተንም አይደለም በጣም ፌመስ የሚባሉትን አይደለም
ስታር አርክቴክትስ ምን ላችሁ ነው ስብንወስድ ብቻቸውን ዴሊቨር የሚያደርጉት ነገር ምንም ነገር የለም አይደለ የቲም ስራ ነው እዛው ስቱሉም ኮንትሪቢዩት የሚያደርገው ነገር አለ ስለዚህ የሰውን ሐሳብ መስማት መቻል ምንድነው ዲሊ ይፈልገው የኔን ሐሳብ እንዴት አድርጌ ነው ፕሮፐርሊ አይደለ ኮንኬት ማድረግ የምችለው ብሎ መናገር ያስፈልጋል ሶ ቅን በሆነ መንገድ ማለት ነው ስነ ታባት ዊኒንግ ላይክ የኔ ሐሳብ ያሸንፋል ያንተ ሐሳብ አይደለም የትኛው ሐሳብ የተሻለ ነው የሚለው ላይ ፎከስ ማድረግ እንደዛ ሲሆን ለቲም ወርክ በጣም የቀረበ ይሆናል ዩ نو ምክንያቱም ምንም ትን የለውም አይደል የኔ ሐሳብ ሆነ ያንተ ሐሳብ ሆነ ያ ነው ኢምፖርታንት አይደለም ወንና የሚነሳው ሐሳብ ግን ኢምፖርታንት ነው ወይ ነው ሶ ማንንም ያንሳው ሶ እንደዛ ሲሆን ቱዋርድስ ያ ሐሳብ መስራት ይቻላል ይቷል ካልሆነ ወደ ኔ ሐሳብ ወደ ግሌ ሐሳብ ከመሆን አይደል አንድ ሴት ያረግነት ተስማማንበት ሐሳብ ወደዛ ሐሳብ መቅረብ ነው ወደዛ መስራት ጥሩ ነው ያስባል ስለዚህ ቲም ወርክ በቲም በግሩፕ የመስራት ባህልን ማዳበርን በጣም አስፈልጊ ነገር ነው ያስባለሁ አሁን ብዙ የሚገርም ነገር ብዙ ያወራናቸው ነገሮች ለአርክቴክቸር ብቻ ምን ተዋቸው አይደል ቴክኒካል ኮንስ ስኪሎች ውጪ ማለት ነው ምክንያቱም ለኔ ቤተሰብም ጋር ብትሄዳል በቲም ነው አይደለ ኦፕሬት የሚያደርገው ቤተሰብ መስራት ያለበት ብዬ ማስበው ያ ከሌላ አስቸጋሪ ነው እናት አባት ልጅ አለ እህት እና ወንድም አይደለ አንዳንድ ኤክስቴንድ ሲያደርግ ከዛም ያለፈ ነገር ይኖራል ሶ በቲም መስራት ይፈልጋል ቢሮም ውስጥ ስትሄድ ቲም ይኖራል እንደ አንድ መንደርን ብታስበው አይደል እዛ መንደር ውስጥ የሚኖሩ ሰዎች አይደለ በቡድን መስራት በአንድነት መስራት ይፈልጋል towards a certain goal ማለት ነው ሴት ያረግ ነው አይደል መድረስ የምንፈልግበት ወይም ያሉን ቫልዩዎች አሉ አይደል ሴት ያረግናቸው ሴቶች ከዛ ጋር ኢንላይን ሆነ ስለዚህ በግሩፕ መስራት መቻል አብሮ መስራት መቻል አብሮ ማደግን መለማመድ አለብን ሶ እሱም በጣም ኢምፖርታንት ስኪል ሴት ነው ያስባል ሳስተውል የሚነበረው ኖርማሊ ሪሌተብል ለማድረግ ፊልም ሲታይ ፊልሙ ካለቀ በኋላ ክሬዲት ሲን አለ ማንንም አያየው ምክንያቱም ቦሪንግ ነው ግን ክሬዲቶቹ ሮል ሲያደርጉ እኔ በጣም ነበር የሚያስቀቀኝ ስፔሻሊ እነዚህ አኒሜትድ ፕሮጀክቶች ላይ ምናምን በቃ ይሄኛው የዚህኛው ቲም እንዲሁም የሆነ እነዚህ ቪዲዮ ጌሞች ላይ በካንትሪ በካንትሪ ነው ፍሬንች ካንትሪስ አሉ ከዛ ላይ ጀርመን እንደዚህ ያሉ ክፍልፍል ይላሉና እንደዚህ አይነት አንድ ፋይናል ፕሮዳክት ነው ያለው ሚያምር ኮሂሲቭ የሆነ ቃ ፊልም ሆነ ጌም ሆነ ኤኒ ፕሮዳክት ኦፍ ኮላቦሬሽን ሆነ ግን ውስጥ ያለው ኢንትሪኬት የሆነ ኔትወርክ አለ ኮሙኒኬት ማድረግ አንድ ሰው የራሱ ሮል ምንድነው ያንን ሮል ፕሮዲውስ አድርጎ ሌላኛው ሲሰጥ እንዴት ነው ትራንስሌት ተደርጎ አንድ ሆኖ አንድ ሞጁል የሚሆነው የሁለቱ ስራና አንዳንድ ጊዜ እንትን ነው ኢንዲቪጁዋላይዝድ ነው የዘመናችን አስፔክት it's more any ነገር ነው እና እነዚህ አሁን ስትል ኖርማን ፎስተር አርክቴክት አሉ ነዘለቀ በላይ አርክቴክት አሉ while እነሱ ቢሆኑ the founders ቢሆኑ ከስራቸው ግን connected ሆኖ የሚሰሩ ሰዎች አሉ ከስር ሆኖ ፕሮዳክቱን እንዴት ነው realize የሚደረገው የሚሉ ሰዎች አሉና it's በጣም አናየው ማይታይ አስፔክት ነው ግን essential ነው በጣም essential ነው በጣም ያው ብዙ ጊዜ በተለይ ተማሪ ይያለን ሊመስልን ስለሚችል ማለት ነው ስንወጣ አይደለ እኔ ብቻ የምሰራው ነገር ነው አይደል እኔም ሰራው ሰው የኔ ሐሳብ ብቻ ነው የሚወጣው የሚሰራው ብሎ የማሰብ ነገር ሊኖር ይችላል ይሆናል ሳም ዲግሪ ግን እንዳልከው ነው በጣም ስታር የምንላቸው አርክቴክቶችን ወስደን ብና የብዙ ኮንትሪቢዩሽን ነው አንድም ፕሮጀክት አድርግ ሪያላይዝ ለማድረግ የሚያስችል አይደለ ከዛ ውጭ ሊሆን አይችልም ምንም ነገር በብዛት አይደል ፊልምን ብትል አይደል ሙቪ ብንል ሙዚቃ ብትል ሌሎችም ነገሮች ለሄደ ብታይ አይደል በህብረት መስራት ይፈልጋል ሶ ያንተ ድርሻ ከኔ የበለጠ ነው ያንተ ድርሻ አይደል ከኔ ያነሰ ነው ማለት ኢምፖርታንት አይደለም ሁሉም ሰው ድርሻ አለው አይደል በቃ ቢሮ ውስጥ ቁጭ ያለው አርክቴክት ድራፍቲንግን ይሰራለት ድራፍት ስፐርሰን ይፈልጋል የግድ so cool contribution አለው ይሄ ነው ማለት አይደል ያ ሌላው ባለሙያ አይደል ሳኒታሪ ባለሙያው ኢንጂነሩ ኤሌክትሪካል ሜካኒካል ኢንጂነሩ ስትራክቸር ኢንጂነሩ ሁሉም ያንን መረዳት መቻል ያስፈልጋል እኔ እውነት ለመናገር ላይክ ለምሳሌ አንድ ሰው ቢሮ ውስጥ ቁጭ ብሎ
በሰላም እንዲሰራ አይደለ ተበቃ ኳስ ከመጣው አይደለ በሩ ላይ ሶ ተበቃው እዛ ፕሮጀክት ላይ ኢንዳይሬክትሊ አይደል የተሳተፈ ነው አይደለ ምክንያቱም እኔ ቁጭ ብዬ ተረጋግቼ እንድሰራ አይደል እየፈቀደልኝ እኔ ቢሮ ውስጥ ስገባ አይደለ ተመቻችቼ ቁጭ ብዬ ጥሩ ኢንቫይሮንመንት ውስጥ ቁጭ ብዬ እንድሰራ ጽዳቷ እያጸዳችልኝ ነው አይደል ስለዚህ እኩል ኮንትሪቢዩሽን አላችሁ ይሄ ነው ማስበው በቃ ላይክ ሃይራርኪውን ወደ ላይ ብቻ ከመነየው አይደል ያው እዛ ውስጥ ሁሉም ሰው ኢንቮልቭመንት አለው ላይክ እንዳልኩ ቀጥተኛ ሊሆን ይችላል ቀጥተኛ ላይሆን ይችላል ግን ደን ያን ስንሰራው ነው እንግዲህ ገና ያን ዲዛይን ያደረግን ፕላኒንግ ወይ ዲዛይኒንግ ስቴጅ ላይ ሰልፍ ደሞ ሲሰራ ደሞ አይደል ሪያሊስት እና ኮንስትራክት ሲደረግ ደሞ ብዙ አይደል ተሳታፊዎች አሉ ሶ የነዛም ሁሉ ድምር ውጤት ነው እና በጣም ኢምፖርታንት ነው like በህብረት መስራት ይችላል ያን ስኪል ዴቨሎፕ ማድረግ ኢምፖርታንት ነው ያስባለሁ ሌላው ብዙ ሰው ሲማርና ወይ ደሞ እኛም ኤክስፒሪንስ ያደረግነው ነገር ነው ወደ ሪል ወርልድ ስንመጣ ምን ያህል ሀስል እንዳለው አናስበውም ቁጭ ብለን አንዳንድ ሰው አርክም የሚገባበት የመጀመሪያው ፐርፐስ ብሎ የሚገባበት የሆነ ብር አፍሳለሁ የሆነ በዚህ በአካፋ አይነት አስተሳሰብ ውስጥ ነው ያለው እና ከወጣም በኋላ ግን በጣም የተለየ ነገር ነው ያለው ኦሬዲ የሰዎችንም የክላይንቶችንም ሜንታሊቲ ስላየን ማለት ነው አሁን እኛ ጁኒየር ሆነን ሄደን ስናናግራቸው እምነት የላቸው ኢንስቴድ በጣም ሲኒየር የሆነ ሰው በትልቅ ብር ቢያሰሩ ይሻላቸዋል እና ያንተ ፐርሰናል ጀርኒ እንዴት ነው ወይ ፕሮፌሽናል ጀርኒ ምን አይነት ነው የሆነ ከወጣክ በኋላ ምን አጋጥመዋል ገጠመኞችም ሊሆን ይችላሉ እና ለሚመጡም ገና ተመርቆም ደግሞ ወደ ስራው አለም ሊመጡ ላሉ ላሰቡትም ምን አይነት አድቫይስ አለ ወይ ደግሞ ምን አይነት ምክር የመጀመሪያው ነገር ብዬ ማስበው መጀመሪያ ወደ ውስጥ መመልከት ነው ብዬ ማስበው ማለት አይደል እኔ ምንድነኝ ማን ነኝ አይደለ አርክቴክቸር ሙያ ምንድነው መስራት የሚፈልገው የት ነው መድረስ የሚፈልገው አርክቴክቸርን ያጠናውት ለምንድነው አይደለ ብሎ ራስን ወደ ውስጥ መጠየቅ ያስፈልጋል ያስባሉ መጀመሪያ ነገር ማለት ነው ያው ቀድሞ ምናያቸው ነገሮች ይኖራሉ አርክቴክቸር ከተሰራ አጣም ሊሆን ይችላል ፌመስ ይሆናል እንደዚህ ነው እንደዛ ነው የሚባሉ ብዙ ነገሮች ሊኖሩ ይችላሉ ብቻ አለ የሆነ ስታትስ ቆ አይደለ ያ አይደለም ኢምፖርታንት ብዬ ማስበው ለምሳሌ እናንተ ልሰድ ለምሳሌ ፖድካስት አይደል ለማዘጋጀት ስታስቡ የሆነ ክፍተት አለ ብላችሁ አስባችሁ አይታችሁ አይደል ያን ክፍተት ለመሙላት የቻላችሁትን ድርሻ ለመወጣት ነው ጀመራችሁት አይደል ይሄን ነገር ለምሳሌ ማን አደረገው ከዚህ በፊት ማንም ያደረገው የለም አይደል ስለዚህ ይሄን ነገር ለማድረግ የግድ 30 አመት ፕራክቲስ ማድረግ ያስፈልጋል 40 አመት ምስራት ያስፈልጋል ወይም ሌላ ሶስት ያደረገው መጠበቅ ያስፈልጋል ቢያንስ so ለናንተ በጣም አስቸጋሪ ነው ይችላል journey በጣም ከባድ ሊሆን ይችላል ብዙ መሰናክሎች ሊኖር ይችላል ቁም ነገር እሱ ነው ያላስም ግን ጀምራችሁታል ስለዚህ አቀቀላን ነገር አይደለም ትልቅ ነገር ነው እና አንዳንዴ ምንድነው አንዳንድ ነገሮች ቀድሞ ስላልተጀመሩ ቀድሞ ስላልተሰሩ ወይም ስለሌሉ ያንን ማሰብ ክልክል ነው ማለት አይደለም ስለዚህ በቃ genuine ሆኖ በጣም authentic መሆን ይፈልጋል እኔ የምፈልገው ምንድነው እኔ ማን ነኝ እንዴት ነው የምሰራው አይደል ወዴት ነው የምሄድ የምፈልገው የሚለው ነገር በደንብ መረዳት ያስፈልጋል ይሄ ማቴሪያል ከሆነ ዓለም ጋር በተገናኘ ብቻ ሳይሆን አይደል ስፒሪቹዋሊም ማሰብ ይፈልጋል ያምናለሁ ሰው ምክንያቱም ኦፕሬት የሚያደርግበት መንገድ ህይወቱን የሚመራበት መንገድ እኔ ነኝ ብሎ የሚያስበው እና አይደል ሰልፍ አይደንቲፋይ ወይም አይደንቲፋይ የሚያደርገው ነገር አለ አይደንቲቲ የምንለው ነገር ሰው ማን ነኝ ብሎ ከሚያስበው ነገር ጋር አላይን የሚያደርግ ነገር ነው የሚሰራው አይደል የሊባን ብሎ ከተነሳ አይደል አይደንቲፋይ የሚያደርገው ራሱ እንደ ሊባ ከሆነ ይሰርቃል የሚያደርገው ነገር በሙሉ ከዛ ጋር አላይን የሚያደርግ አይደል ከጥሩ ሊባ የምንለው እኮ አይደል ታትሮ አይደል ሊባ ለመሆን የሚያስፈልጉ ነገሮች ይሰራሉ አይደል ካሎ እንዴት ሊባ ሊሆን ይችላል ስለዚህ ያንን ማወቅ መረዳት ይፈልጋል ሲቀጥል ደግሞ ምንድነው እኔ የምፈልገው ብቻ ብሎ መጠየቅ ሳይሆን ያደኩበት ማህበረሰብ ምን ይፈልጋል? እቺ ሀገር ምን ትፈልጋለች? እጄም ሰራላቸው ሰዎች ማገለግላቸው ሰዎች ምን ይፈልጋሉ? ተቀጥሬም ሰራበት ቢሮ ምን ሪኳየር ያደርጋል? አይደል?
ምን ዲማንድ ያረጋሉ ብሎ መጠየቅም ያስፈልጋል። እኔ ብቻ ይያልኩ እኔ የምፈልገው ብቻ ከሆነ መጠየቀው አስቸጋሪ ነው። ምክንያቱም ያኛው ሰው ሊፈልግ የሚችለው ነገር ካልጠየቅኩኝ አይደል ራሴንም ለማስተካከል ራሴንም ለማዳበር እድል አላገኝም። ስለዚህ ሱ ኢምፖርታንት ነው መጀመሪያው መጠየቅን ጥያቄ ቢያስባለው ከዛ ከራስ ጋር መስማማት እኔ እንድኔ ማለት ምክንያቱም አንዳንዴ መሄድበትን መንገድ ስመርጥ መንገዱ ረጅም ሊሆን ይችላል በጣም አድካሚ ሊሆን ይችላል አሰልቺ ሊሆን ይችላል ተስፋ የሚያስቆርጥ ሊሆን ይችላል። እንዳንድ ምሳሌ ማነሳው ለምሳሌ ሙላቱ አስታጥቄ አለ አይደል በጣም አደንቀው አርቲስት ነው ሙላቱ አስታጥቄ ጃዝ ኢትዮ ጃዝ ብሎ ሲጀምር አይደል ሌላ ሰው ይጀምር የለም ማለት ስላልተጀመረ ትክክል ነው ማለት አይደል ግን ጀመረው ጉዞ አድካሚ አልነበረም ወይ በደንብ ነበር ብዙ ቻሌንጆች ነበሩበት አሁን ነበርበት ግን የራሱን ቀለም ይዞ መጥቷል አይደል ለኢትዮጵያን ሙዚቃ አይደል ለዓለም ማህበረሰብ አይደል ያሳወቀ ነው አይደል ተወዳጅ ያደረገ ነው የሚከበር ባለሙያ ነው ግን ጆርኒው ግን በጣም ቀላል አልነበረም ብዙ ደክሞበታል ስለዚህ እሱን መረዳት ይፈልጋል አንድ ጥሩ አባባል አለ ወርዝ ያረጋል ብለን ለምናስበት ቦታ በቃ ብንሄድ ወርዝ ያረጋል ብለን እናስበት ቦታ ለመሄድ ሾርት ካት ይል የሚል አባባል there's no shortcut for a place worth going እውነት ነው አይደል መድረስ የምንፈልግበት ወርዝ የሚያረግ ቦታ ከሆነ አጭር መንገድ አለው ብያል አስብም ግን ምንድነው ላይክ ሴሌብሬት የሚደረገው ብዙ ጊዜ አጭር ነገሮች ናቸው ሾርት ካት ባጭር ጊዜ ሰርተው የሆነ ነገር ለማድረስ ከሚታየው ነገር ይልቅ አይደል መጀመሪያ ከምን ደርስበት ነገር መጀመሪያ ፕሮሰሱ ላይ ፎከስ ብናደርግ ይሄ ማሰብ ስለዚህ እሱ ኢምፖርታንት ነው እሱም ቢጠይቁ እና በዚህ መንገድ ራሳቸው አይደል ኦሪየንት ቢያረጉ ጥሩ ነው ብዬ ነው ማስበው ዴንስት ወጣ ብዙ አይነት ካልቸር ያለው ፕራክቲስ ሊገጥም ይችላል እንደምትገባበት ፕራክቲስ እንደምታደርግበት ቢሮ ይወሰናል ያ ቢሮ ያለው የካምፓኒ ፖሊሲ ምን ይመስላል ላይክ ምን አይነት ፊሎሶፊ ያላቸው አይደለ መስራቹ ማን ነው ምን አይነት አምቢሽን አለው ምን አይነት ቪዥን አለው እዛ ውስጥ ያለው የወርኪንግ ካልቸር ምን ይመስላል አይደለ ያ በሙሉ ማተር ያደርጋል ሶ እንደ ሰው ሚስማማ ማይስማማ እንደ ማንነት ሚስማማ ማይስማማ ሊኖር ይችላል አንዳንዴ ምንድነው ነገሮች መምረጥ ማንችልባቸው ሁኔታዎች ላይ ራሳችን እናገኛቸዋለን ስለዚህ ያን ጊዜ ሰፈር ለማድረግ ፍቃደኛ መሆን ያስፈልጋል ቢያስባለሁ ኦኬ ተወሰነ ጊዜ ሰፈር ማድረግ ያው ችግር ሆኖ በቃ ሁሌ የሚወራው የሚወደሰው ነገር ሚዲያም ላይ በተለያዩ መንገዶች የሚነገር ሁሌ ደስተኛ ስለመሆን አይደል ሁሌ ስለ ፕሌዠር ነው የሚወራው ግን ሰፈሪንግ ውስጥ ትምህርት የለም ወይ የምናገኘው የለም ወይ አይደል ሰፈሪንግ የሚቀርጸን አይበልጥም ወይ አይደል ሶ ሰፈር ለማድረግም ፍቃደኛ መሆን ይችላልልብን ቢያስባለሁ ምንድነው ለምሳሌ ቢሮ ውስጥ ገብተው ለምሳሌ ሲሰሩ እነዛ ተማሪዎች ሙሩቃን እንዳልኳችሁ ነው የማይጠብቁት አይነት ካልቸር ሊሆን ይችላል የሚያጋጥማቸው በእንደዚህ አይነት በጣም አስቸጋሪ በሆነ ኢንቫይሮንመንት ውስጥ አይደል ትራይቭ ማድረግ ሰርቶ ራስን መቀየር ማሳደግ ማሳመን እሱም ትልቅ ነገር ነው ይሄን ማስብ በጣም ትልቅ ነገር ነው ይሄን ማስብ ቀላል ነገር አይደለም ስለዚህ አይ ይሄ ነገር አልተመቸኝም ያኛው ነገር ተመችቶኛል ብቻ ብለ ከመምረጥ ነገሮችን አይደል ባሉበት ሁኔታ እንዴት ማሸነፍ እንችላለን መቀየር እንችላለን የሚያጋጥሙን ቻሌንጆች አይደል ለጥሩ ነገር እንዴት ልናወላችሁ እንችላለን የሚለውን ማሰብ ያስፈልጋል ይሄን ስል አብዩስ መደረግ አለባችሁ ይያልኩ አይደለም ራሳችሁን ፕሮቴክት ማድረግ የለባችሁም ይያልኩ አይደለም ቢሮ ላይ ያሉ ላይክ ቢሮ መስርተው እየሰሩ ያሉ ሲኒየር አርክቴክቶችንም እየወቀስኩኝ አይደለም ያንን ለማለት ቦታው ይሄን አይደለም ያንን ማለት አልፈልግም ሶ እነሱም በብዙ መንገድ ደክመው እዛ ቦታ ላይ ደርሰዋል ተገኝተዋል ሶ እነሱም ክሬዲት ያስፈልጋቸዋል ትልቅ ነገር ነው የሚሰሩት ኦፖርቹኒቲም ስለፈጠሩ ማመስገን እና አንዳንዴ ማይንድሴታችን ማስተካከል ከዚህ ቢሮ ሲኒየር አርክቴክት ሲባል እነሱ በሄዱበት መንገድ ብቻ ካልሄድን እኮ በቃ ይመቻቸው እነሱ 20 ዓመት ስለፈጉ እኛን ማፍጋት አለባቸው ከሚለው ማይንድሴት መውጣት ያስባለሁ ማይንድሴቱን መቀየር ያስፈልጋል ይሄን ማሰብ ያንን ከምንል አይደል ከዚህ ሰው የምን ልማር ይችላል በህይወት ውስጥ በጣም ቻሌንጅ የሚያደርገን አንዳንዴ በቃ ኦነስትሊ ስናወራ ትምህርትም ላይ ሊሆን ይችላል
ዘመድም ሊሆን ይችላል ሰፈር ውስጥ ሊሆን ይችላል ብቻ በህይወት ውስጥ በተለያየ አጋጣሚ ስለምናቃቸው ሰዎች የተለያየ ስሜት ነው ያለን አይደል? አንድ ስሜት የለንም። ሶ እኔ ገሌን በጣም ነው ማልወደው ብለን እናወራለን አይደል? እሱም ጠሏል በቃ እኔ አይመቸኝም እንዲህ እንዲህ አይነት ባህሪ ያለው ብለን እናስባለን አይደል? ጥሩሽ ግን ኢምፖርታንቱ ነገር ከዛም ሰው ቢሆን ምን ማረው ነገር አይጠፋም። ትልቁ ነገር ብዬ ማስበው ያ ነው። ሶ ያን ማይንድሴት እንዲኖረን ያስፈልጋል ብዬ አስባለሁ። ግን ምንድነው ራስንም ደግሞ ፕሮቴክት ማድረግ ያስፈልጋል። ራስን ፕሮቴክት ማድረግ ያስፈልጋል። ያው ለራስ የምትቆማን ተራስን። ስለዚህ ያሉትን ሲቹዌሽኖች አይደል እያየ ራስን ከዛ ሲቹዌሽን ጋር ላጀስት ማድረግ አይደል? አንዳንዴም ያሞክረ አይተ ማይሆን መስሎ ሲሰማ ተገቢ ነው ብለን ተታስቡን ነገር መሞከር እንጂ ሳንሞክረው አይደል ሰው በነገረን አይደል ሰው ባወራን ነገር ብቻ አይ በዚህ አይነት መንገድ ፕራክቲስ ማድረግ ካልልም ልንል አንችልም። ምንድነው መሰለ ልክ ቤት ቁጭ ብዬ አይደለ አሁን ከቤት ወጥቼ እናንተ ጋር ስመጣ ያሉ ትራፊክ ላይቶች በሙሉ አረንጓዴ ሆኖ ይጠብቁኝ እንደማለት ነው። በቃ መሄድ አለብኝ ግሪን ሬድ ላይት ከሆነ መቆም አለብኝ ዴን ማለፍ አለብኝ። እንደዛ ያልኩ ምደርስበት ዲስቲኔሽን ይደርሳለሁ። ምንም ላይክ የተመቻቸ ነገር የምንለው እኛ ጭንቅላታችን ውስጥ እንደምናስበው ላይኖር ይችላል። ግን እኛ በማይሆንበት ጊዜ እንዴት ሪአክት ማድረግ አለብኝ አይደል? ለዛ ሲቹዌሽን እኔ እንዴት ነው ራሴን ዝግጁ ማድረገው ሚለው ላይ መስራት የተሻለ ነው ብዬ ማስበው። ሌላው ነገር ምንድነው ሁሉም ሐሳብ ተጽፏል ብዬ አላምንም። ይሄን የራሴ አስተሳሰብ ነው። ሁሉም ሐሳብ አልተጻፈም። ሁሉም መንገድ አልተጠረገም። ያን ምላችሁ ለምንድነው እንደምሳሌ አሁን እናንተን ፖድካስት መንሳት ይችላል አርክቴክቸር እና አርክቴክቸር ዙሪያ ላይ አይደል? የሚያጠነጥን ፖድካስት ነው። ሶ ይሄን ነገር ማናሰበው ማን ጀመረው አይደል? ሶ እናንተ ጀመራችሁት አይደል? ስላልታሰበ በቃ ወይም ስላልተጻፈ ይሄ ነገር ልክ አይደለም ማለት ነው። ሁሉ ማሰብ አስቸጋሪ ነው። ስለዚህ ሲወጡ ውስጣችሁ የሆነ ያለ ፓሽኔት የሆነበት ነገር ይኖራል። የሆነ አምቢሽን ይኖራችኋል ተማሪዎች እኮ እንደ ሰው ማለት ነው። ስለዛ ያንን ማሰብ የግድ በቃ ስላልተሞከረ ከዚህ ስላልተሰራ እኔ ማሰብ ይልክ አይደለም ብለው እንዳያስቡት። ስለዚህ ሁሉ ማሰብ አልተጻፈም። እነሱ ሞተው መጻፍ ይችላሉ። ያንን አዲስ ሐሳብ መፍጠር ይችላሉ ይያስባሉ። እና አንድና አንድ መንገድ ደግሞ ይለው ማለት በህይወት ውስጥ አይደለ በተለይ በአርክቴክቸር ፕሮፌሽናሊቲ ውስጥ በቃ አንድ መንገድ ብቻ ነው ያለው የሚባል አይደለም። የሚያስፈልገን ማየት ያለብን ነገር ይኖራል። ለምሳሌ ወተን ፕራክቲሱን ማየት አይደል ያስፈልገናል። ላይክ ያንስን ቴክኒካል የሆነ ነገር ስላለ አይደል ክላይንት እንዴት ነው ማኔጅመንት ታደርገው ፕሮጀክት እንዴት ሰኪዩር ታደርጋለ ፕሮጀክትን አይደለ በጊዜው እንዴት ዴሊቨር ማድረግ ትችላለ ሄደ እንዴት ግንባታ ፈቃዱን አይደል አስጨርሰ ዝግጁ ማድረግ ትችላለ ግብቷል ከኮንትራክተር ጋር እንዴት ኮሙኒኬት ማድረግ ትችላለ ፕሮጀክት እንዴት ሱፐርቫይዝ ማድረግ ትችላለ እንዴት ማኔጅ ማድረግ ትችላለ ብዙ ነገሮች አሉት። እነዛ ማወቅ ያስፈልጋል። የነዛ ለማወቅ ግን መጀመሪያ እዛ ቦታ ላይ እኛ መገኘት አለብን አይደል? እቴ ቁጭ ብዬ አይ እንደዛ ነው እንደዚህ ነው ስላልኩ ሳይሆን ወጥቼ አይደል ማየት አለብኝ ያንን ነገር። ያንን ለመማር ግን መሄድበት ቦታ ምን አይነት ቦታ ነው ከቻልን መምረጥ ሪሰርች ማድረግ እዚህ ቢሮ ብገባ የትኛው እንጠቀማለሁ እዛ ቢሮ ከገሌ ጋር ብሰራ ምን እንደመማረው ነገር የሚለው እንግዲህ እንዳልኳችሁ ቀድም የራስን መጠየቅ ያልኩ ለዛ ነው። ራስን ጠይቄ ውስጤን ፈትሼ ይህነኝ በዚህ መንገድ መስራት ፈልጋለሁ ብዬ ሳስብ ከዛ በኋላ የማደርጋቸው ድርጊቶች በሙሉ ከዛ ጋር ምን ሆነ አለበት አላይን ማድረግ ያለባችሁ ምን አለበት ብዬ ነው የማምነው። ስለዚህ እኔ በአርክቴክቸር ይህንን ማድረግ ፈልጋለሁ እዚህ ቦታ መድረስ ፈልጋለሁ ካለ አንድ ሰው እዛ ቦታ እንዲደርስ የሚያደርገው ምን ቢያደርግ ነው አይደል? የቴት ቦታ ቢረግጥ ነው የቴት ቦታ ቢሰራ ነው። ያንን ነገሮች ስናደርግ ሁሌም የተመቻቸ አይደለም። የተመቸ ከሆነ ሰየው አድቫንቴጅ መጠቀም አይደል? ካልሆነስ ያንን ማሸነፍ መቻል ይፈልጋል እንጂ እየሸሸን አይደለ ሊሆን አይችልም። አንድ የሮበርት ግሪን በጣም ስለ ካሪየር በጣም ጥሩ የገለጸው ነገር ካሪየር ልክ እንደ ፒስ ኦፍ አርት ነው መውሰድ ያለባችሁ የሚል ሐሳብ አንስቶ ነበር። በጣም ነው የገረመኝ። አንድ ፖድካስት ላይ ሰምቼው ነው ብዙ ጊዜ ላይክ ካሪየር ብዙ ጊዜ እኛ ላይ ሀፕን የሚያደርግ ነገር ይመስልናል። ለምሳሌ እናንተ አንድ ሰው ሪኮመንድ ያደርጋል የሆነ ቢሮ ትገባለህ ትሰራለህ ከዚያ የሆነ ቢሮ የተሻለ ክፍያ ይከፈላል ሲባል ሰምተህ ልትሄድ ትችላለህ ወይ በሆነ አጋጣሚ የሆነ ሰው ልታገኝ ትችላለህ። ብዙ ጊዜ ላይክ እንደ ፒስ ኦፍ አርት የለም መስራት የለም በቃ
3 አመት ይሄን መስራት አለብኝ 4 አመት እዚህ ቢሮ ገብቼ መስራት አለብኝ 2 አመት ይሄን ትምህርት ማጥናት አለብኝ እነዚህን ኮርሶች መውሰድ አለብኝ እነዚህን ትሬኒንጎች ወስጄ ራሴ ማዳበር አለብኝ ይሄን ክፍተቴን መሙላት አለብኝ ሶ በዚህ ጊዜ እዚህ ቦታ ላይ መቆም አለብኝ ብዬ ማስብ ከሆነ ጥሩ ነው ይሄ ለምን ከራሴን ተመክሮ ነው የምነግርህ ይሄን ማካፈል እንፈልገው እንደዛ አይነት መንገድ አላስብኩም ግራጁዌት አድርጌ ስወጣ ሌላ ሀፕን የሚያደርግ ነው ይመስለኝ ቢሮ ሄደህ አፕላይ ታደርጋለህ ዜና አንዱ ቢሮ ይጠራሃል እዛ ስራ ትጀምራለህ ትሰራለህ የምትማረው ነገር ይኖራል ግን በደንብ አስቤበት አይደለም ማለት ላይክ 10 አመት ከ15 አመት ወላዚህ ቦታ ደርሳለሁ ብያል ነበር እንደዚህ አይነት መንገድ ግን ያመን አለበት ቢያላስም ልክ እንደ ፒሶ ፋርት ላይ ለማን ሳሊ ቁጭ ብሎ ስዕሉን አይደል የት እንደሚደርስ እኮ ያቀዋል አይደል መጨረሻ እንትም አይደል ያንስ ሶ በደንብ ያን ቁጭ ብሎ አንድ እጅ ባለሙያ አይደል ክራፍት ሲያደርጋል የሚደርስበትን እኮ ያቀዋል ሲቀርጽ አይደል ስለዚህ የሚያረጋቸው እያንዳንዱ እንትን አይደል እያንዳንዱ ሁሉ እንትን አይደል ወደ ኢንድ ሪዛልት ወደ ኢንድ ጎል የሚያደርሰው ነው የሚሆነው ስለዚህ ያን ነው ልላቸው የምችለው ግን በጣም ካሬጅ ማረገው ነገር አርክቴክቸር ተምራ ወጣ አርክቴክቸራል ዲዛይን ብቻ መስራት አይደለም አርክቴክቸር ትምርቱም ጥሩ የሚያደርገው ምንድነው አርክቴክቸር እናንተ ማይታችሁ ለምሳሌ እናንተ አርክቴክቸር ተምራችሁ ፖድካስት ጀምራችሁ ወደ ፈርኒቸር ዲዛይን የሚገባለ ወደ ፋሽን ዲዛይን የሚገባለ አይደለ ወደ ብዙ ላይክ የሌዘር ፕሮዳክቶች የሚሰሩ አሉ ምንድነው ትምርቱንም ስናጠና የሚረዱን ነገሮች አሉ በጣም ሃርድ ወርኪንግ መሆን ነገሮችን ከተለየ እይታ ማየት ለዲዛይን የሚረዱን ደግሞ አይደለ መሰረታዊ የሆኑ ፕሪንሲፕሎችን ማጥናት አይደለ እነዛን ኮምፖዝ አድርጎ ፈንክሽናልና ማራኪ የሆነ ነገር መፍጠር መቻል እነዛ ነገሮች ይረዳሉ እና ይገርማል ለካርክቴክቶ ነው ግራጁዌት አድርጎ ወጣ ሰው ብዙ አለ ወደ ብረት ስራ ይሄዳል ፈርኒቸር ስራ ላይ ይሄዳል በጣም ጥሩ ጥሩ ስራም ይሰራል የሌዘር ፕሮዳክቶች ይሰራሉ ወደ ሚዲያውም ይሄዳል ሶ ፕሮፌሽኑ በራሱ ያንን ፍሌክሲቢሊቲ ይሰጣል ያስባሉ ትምህርቱ በራሱ ያንን ይፈቅዳል ሶ ያንን በደንብ መጠቀም ይማስበው አይ ቲንክ ሂም ኩዌስቸነር ሂኛውና አይዲያ ሬዝ ያደረግንበት ምክንያት እኛም አዝ ፍሬሽ ግራጁዌትስ ትልቁ ጥያቄ የሆነው አሁን በኦር ሶሳይታሊ በእኛ ማህበረሰብ ያለው ትልቁ ፕሪዘምፕሽን ኢዝ አንተ ቢሮ ቁጭ ካላልክ እየሰራህ አይደለም አንተ ቢሮ ቁጭ ካላልክ ማለት ቢሮ ቁጭ ማለት ጧት ሞቶ ማታ መግባት ታይዲ ኦፍ ጧት ሞቶ ማታ መግባት ነውና ቢሮ ላይ ሆነ ይችላል ግን እንደዛ ካልሆነ አቺቭ ያደረክ አይደለም እና አንድ ጓደኛዬ ከ አሁን ተመራቂ ነበርው ስራ ውስጥ ነው ያለውና ተማሪ ያለ ያገኘውት ያለኝ ምን ያደረክ ነው አሁን አስ ግራጁዌት ቢት እየቁትና አሁን እኔ እየተማርኩኝ እና ሊተመራል እኮ አርክቴክቸር ተመረ ከከንተም በኋላ ያልቀም ማለት you have to learn every day ዲግሪ ስለተሰጠ ቲዮሪ ማጥናት የለብህም ዲግሪ ስለተሰጠ ስለ ኮንስትራክሽን ማቴሪያሎች ቁጭ ብለህ ሪሰርች ማድረግ የለብህም አለኝና በጣም ኢንሳይቲን ቀየረው እና ብዙ ጊዜ ካስተማሪዎችም ጋር አወራ ነበር ለትምህርት አክቲቪቲ ሳይሆን ካልቸር ነው መሆን ያለበት ባህል ነው መሆን ያለበት በቃ መማረው ኦር አርክቴክቸር ማጠናው at the end of course beautiful የሆነ ነገር ለመስራት ነው መንገዱ ረጅም ቢሆንም ግን ማጠናው it's in the culture የኔ ባህል ሆኖ it's my day to day activity ጠዋት ስነሳ ለኔ እንትን አይደል ለምሳሌ አሁን ጠዋት ተነስተን አክቲቪቲ የሚሆኑብን ነገሮች አሉ ግን ጠዋት ተነስተን ደግሞ እንደ አክቲቪቲ ማናቸው ግን ኢንጆይ የምናደርጋቸው we have to find a way soon እንደዛ ለማድረግና ፕሮፌሽናል ወርልድም ላይም እኔም ሄኖክም አውትሉካችን ለማድረግ ምን ጥረው of course podcast አለ ከስር ከስርም በራሳችን we are trying to establish የራሳችን ነገሮች ግን more grow ለማድረግ more knowing what architecture is አንዴ ኤሴይ ጽፈናል እንደዚህ ተመረናል ቪዥዋል ኢሉስትሬት አድርገናል አካዳሚክ ፕሮጀክቶች ሰርተናል ግን አትስ ኖት ኢት ኦፊስም ሰርተናል እሱ ብቻ አይደለም ገና there's a lot more to learn a lot more to grow ማወቅ ያለብን ብዙ ነገር አለና እንደዛ ነው ይሄ ሜንታሊቲ ካለ ደግሞ መጨረሻ ላይ ኦር የሆነ ነገር this ያንተ ይሄ ተርም አለ እንግሊሽ ተርም ማግነም ኦፕስ ይባል the best thing a person can do በህይወት ዘመኑ ሲኖር የዛ ማግነም ሳሊ አሁን በአርክቴክቸር ውስጥ እና ፍራንክ ሎይድ ራይት ነው አንብናይ እነዚህ ፎሊንግ ዋተር ነው የነሱ ማግነም ኦፕስ the best thing they did በቃ የነሱ ፕራይስ ፕሮጀክቶች ተብሎ የሚታዩላቸው እነሱ ናቸውና እነሱ ግን ያና አቺቭ ያደረጉበት መንገድ
is continually learn, continually be masrat, continually innovate ማድረግ ነው እና እሱ ነገር coming back to the question የራሳችን discover ምናደርገው ነገር እንዲሁም ባለፈው an episode of ours ስለ አንድ አርክቴክት ተዳውንዶ ስናወራ ቦክሰር ነበር ተማይገናኝ ነገር ነው ቦክሰር ነበር እና how የሱን journey ያየነው ነበር personally discuss እናደርገው ደስ ይላል ሁላችንም የራሳችን fate እንጽፋለን የራሳችን story እንጽፋለንና አሁን ደግሞ ባለንበት ዘመን where everything doesn't have to be blueprint ማኖር የለበትም as long as the fieldu yetagan kona lemin serabet le design last assessment critically think lemin adergbet sifra min tega kona I feel like achievement adergo bizu negeral just because ahun silaltaye just because zari silaltaye or zari processu silaltaye just like research sensor or site analysis sensor productun silalaye no doesn't mean it's not coming no it's just cooking design or you must yeah በጥሩ መንገድ ነው እየገለጽከው ይሄን ማስበው ምንድነው እኔም ማስበው ማምንበት ነገር ነው ለምሳሌ አሁን ቅድም ስታወራ ቢሮ ውስጥ አይደል ጧት ገብተህ እስከ ማታ ቁጭ ብለህ እንድትሰራ ይጠበቃል ይፈልጋል አሁን እሱን እምናይበት ማለት ማይንድሴት ነው ይሄን ማስበው ኢምፖርታንት ነገር ላይክ እኔ ሌዚ ስለሆንኩ አይደል ወይ ሞን ስለምፈልግ ከሆነ ያንን እየፈለኩ ያለው ችግር ነው ነገር ግን ሞር ፕሮዳክቲቭ የሚያደርገኝ ግን ቢሮ ውስጥ ቁጭ ብሎ ከመስራት ይልቅ ፍሌክሲብል አወር ቢሰጠኝ ከሆነ ያንን መረዳት ያስፈልጋል ቢያስባለሁ ለምሳሌ ኮቪድ መጣ አይደለ ኮቪድ እኮ ሳይየን አይደል ፍሌክሲብል የሆነ አወር ሊኖር እንደሚችል ነሰርሊ ሰው አርስራውን ሰርቶ ዴሊቨር ለማድረግ ከሳምንት እስከ ሳምንት ከጧት እስከ ማታ ቢሮ ውስጥ ቁጭ ማለት የግድ እንዳልሆነ አይደለ ሰው ዴሊቨር ማድረግ ያለበት ነገር እስካደረገ ድረስ የትም ቦታ ሆኖ ሊሰራው እንደሚችል ያ ደግሞ የጊዜ እንትን ነፃነት ይሰጠዋል አይደለ ፍሌክሲብሊቲ ያለው ስለዚህ እስከ 6 ሰዓት ሰርቶ ከዛ በኋላ ያለው ሰዓት ሌላ ነገር ሊያደርግ ይችላል ዴይ ላይት ሊሰራ ይችላል እንዲህ አይነት ነገሮች ማለት ነው ሶ እሱ ጥሩ ነው ግን ምንድነው ላይክ ያን ለማድረግ የሚመች ኢንፍራስትራክቸር አለን ወኛ ስንሰራ አሁን እሱ መረዳት ይፈልጋል ልቷል ኤኒ ታይም በሚፈልገው ሰዓት አይደለ ባስፈልገ ሰዓት ላገኝህ ብላገኝሃል ወይ ቢሮ አትምጣ ችግር የለውም ግን ያንን ስጠይቅ አይደለ ትንትኑራለው ይነገናኝ ዋናው ምንድነው ስራውን ለመስራት እንቅፋት የሚፈጥር ነገር ስካሌ ድረስ ያንን ለማድረግ የሚችል ፕላትፎርም ስካሌ ድረስ እና ስራው እስከተሰራ ድረስ እኔ ችግር አለው ይያላምንም ፍሌክሲብል መሆኑ አንዳ ይሄ እኔ ፐርሰናሊቲ ነው እይታ ነው አንዳንዴ ህይወት ምን ነው ነገር አይደል ልክ ስራ ብለን እናስበው ነገር ብቻ ነው ወይ ህይወት ብለን እናስበው ነገር አይደል ሰው እኔ እየኖርኩ ነው ብየማስበው ስለሰራው ወይም ሁሌ ጧት ገብቼ ማታ ሰርቼ ስለወጣው ብቻ ነው ወይ የሚለውን መጠየቅ ያስፈልጋል ማለት ይስራ ሰው መስራት ውስጥ ምንም አንድ ኪዩሪየስ የሆነ ሰው ምንም መስራት ሳይፈልግ ቁጭ ሊል አይችልም ያስባለሁ ሁሉም ሰው የሆነ አምቢሽን ይኖራል ውስጥ ምን እንደሆነ ላያቀው ይችላል ግን ስለሆነ ነገር አለው ያምናለሁ ሰው ያንን ነገር ይሰራል ግን ያንን ነገር ሊሰራ የሚችልበት ኢንቫይሮንመንት ምቹ ነው ወይ አይደለም ነው ጥያቄው እንት ካልሆነ ምቹ እንዲሆን የሚያደርግለት ነገር ቢፈጠር ምን ችግር አለው የበለጠ ፕሮዳክቲቭ ካደረገው ድረስ ለምሳሌ ጉግል አሁን ጃፓን ውስጥ አንድ እንትን ያረጉት ምንድነው ላይክ በሳምንት አራት ቀን ብቻ ነበር እንዲሰሩ ያደረጉት ሶ እንደ ሙከራ ነበር ያን ያደረጉት ስለዚህ ያን ሲያረጉ ምንድነው ያዩት ነገር ፖዚቲቭ ነገር ፖዚቲቭ ሪዛልት ያገኙት ያ ማለት ነው ለምሳሌ ስራዎች ቀድሞ ዴሊቨር ከሚደረጉበት ጊዜ ቀድሞ ዴሊቨር መደረግ ቻሉ ቢሮ ውስጥ ያሉ ኮስቶቻቸውን ከት ማድረግ መቀነስ ቻሉ ምክንያቱም ፕሪንት አያረጉም ቢሮ ውስጥ የምታፈሰው ውሃ የለም የምታበራው መብራት የለም አይደለ እነኚህ ነገሮች ቀንሳሉ ያ ሰው ከቤቱ ተነስተው መሳይ በስኪደርስ ደሳል ነዳጅ አያባክልም ማለት ለአየር አይበክልም ብዙ እንትኖች አሉ ስለዚህ ፕሮዳክቲቪቲያቸው ጨምሯል ኮስታቸው ደግሞ ቀንሶ አገኙት እና ለምን አይሆንም ይሄ ነገር ለምን አይሆንም ሶ የተለመደ ነገር ስላለ ብቻ አሁን እዚህ ጋር መጠየቅ ነው የምፈልገው ላይክ የሆነ ነገር ስለተለመደ ወይም ከዚህ በፊት ስላለ ብቻ እሱ ነው ትክክለኛው መንገድ ብሎ መከተል ያስፈልግ ለምሳሌ በኮቪድ ባጋጣሚ አወቅነው እንደሚሰራ ካወቅ ነው ይሄን ነገር ለመጠቀም ሬጅስተር ማድረግ ተገቢ ነው ያላስብ እንዳልኩት እስከሰራ ድረስ መጠቀም ያስፈልጋል ያስብ ያው እንደኛ ሀገር እንደ ሀገሩ ካልቸር የሰው የሥራ ባህሪ
አሪ ስራ ባህል ሲ ኢምፖርታንት እንደ እንደሚሰራው ስራ አይነት ወጥቷል። አንዳንዱ ቢሮ በቃ ቢሮ መገኘትን የሚፈልግ ሊሆን ይችላል፣ አንዳንዱ ላይፈልግ ይችላል፣ አንዳንዱ ደግሞ ይልም ፒሪዮዲክሊ መገኘትን ሊፈልግ ይችላል ይሆናል። ስለዚህ ያን ሁሉ ነገር አይቶ አገናዝቦ ያን እንተናደብት ማረክ ጥሩ ነው ብዬ ነው ማስበው አይደል? ምክንያቱም አንተ ደስተኛ ከሆንክ አይደል ስራ ላይም ጥሩ ፐርፎርም ታደርጋለህ አይደል? ጥሩ ጊዜ ይኖርሃል ከቤተሰብ ጋር ትዳር ካለ ከሚስት ጋር ከልጆች ጋር ከእናት ከአባት ጋር ጥሩ ጊዜ ታሳልፋለህ። ሶ እሱ ልልፈልጌ ነው። አንዳንዴ ሲሰራ አንዳንዴ ይሄ በጣም ኤክስትሪምሊ ቢዚ መሆን በቃ ያ የምትሆንለት አላማ ምንድነው ነው ትልቁ ጥያቄ። አሁን ይሄንን ስል ገና ግራጁዌት አድርገው የሚመጡ ልጆችን ዲስከሬጅ ያርኩ አይደለም ወይም ደግሞ በቃ እንዳሰሩ ትንፈታ በሉ ለማለት አይደለም ይሄን ያነሳ ያለሁት። ግን ዋጋ የሚሰጡት ነገር ላይ ጊዜያቸውን ኢንቨስት እንዲያደርጉበት ነው። ምክንያቱም እኔ ለእናቴ የምሰጠው ለእቴ የምሰጠው ጊዜ እኮ አይደል ዋጋ አለው፣ ትልቅ ዋጋ አለው፣ በምንም አልተካ ዋጋ አለው። ስለዛ ምን ችግር አለው እኔ ሰርቼ ትርፍ ጊዜ ቢኖረኝ ከጓደኞች ጋር ሶሻላይዝ ማድረግበት እንደዚህ አይነት ጥሩ ዲስከሽን ምናደርግበት ጊዜ ቢኖረው ሰው ያስፈልገዋል። የግድ እናቱን የሚጠይቅበት ከአባቱ ጋር የሚወያይበት አይደለ አክስቱን ወስዶ የሆነ መናፈሻ የሚያስቀምጥበት አይደለ ወይ የሚያሳክምበት ጊዜ ይፈልጋል ሰው። ካልሆነ በጣም ስትረስፉል የሆነ ከዛ በጊዜ ሂደት የበርናውት እንድታደረግ የሚያደረግ አይነት ነገር ምንድን ነው። እንደ ቢሮም ደግሞ ላይክ እንደ ካምፓኒ ምን አይነት ካምፓኒ ነው ብሎ ደግሞ እንዳሰሪም ደግሞ ጠይቅ ያስፈልጋል። እንደ በዚሁ አጋጣሚ ምልህ ሁሉም ሰው በየደረጃው አይደል የሆነ ቢሮ ይኖረዋል እንዳልኩ የስራ ባህሪው ባህሉ የተለያየ ነገር ሊኖር ይችላል፣ የካምፓኒ ፍልስፍና ብዙ ነገር ሊኖር ይችላል። ግን ምን አይነት ካምፓኒ ነው እኔ የመሰረትኩት ያለሁት ምን አይነት ሴቶች ነው ያሉት ብሎ መጠየቅም ያስፈልጋል። ለሰራተኞች በጣም ምቹ ነው ወይ አይደለ የሰራተኞችን ዌልቢንግ አይደለ ኢናንስ የሚያደርግ ነው ወይ? ይህን ስል ሜንታሊ ማለት ነው። አንተ የተሻለ ሰው እንድትሆን የሚያግዝህ እንትን አለ ወይ? አንድ እንትን አለ ቲንክ ካልተሳሳትኩ ሳይመን ሲኔክ ይመስለኛል ያለው ስለ ሊደርሺፕ። ብዙ ጊዜ ብዙ ትሬኒንጎችን ይሰጣል እና ኤጁኬት ዩር ኤምፕሎይ ሶ ዛት ዴ ካን ሊቭ ይላል። ከዛ ደግሞ ትሬት ዩር ኤምፕሎይስ ዌል so that they can stay ይላል። so trains ላረግናቸው educate ላረግናቸው ብቻ አይደለም እዛም ይቆዩት እንዴት ነው ትሪትመንት እናረጋቸው እንደ ሰው እሱ በጣም ኢምፖርታንት ነው። እዛ ቢሮ ስቴ አንተ ሴሌብሬት ትደረጋለ ያለብህ ክፍተት ኮንስትራክቲቭ በሆነ መንገድ ነው የሚነገር አይደለ? so ጥፋት ሲኖር አይደለ ያ ጥፋት ሁሌም እየተነሳ አይደል ትወቀስም። so ያለህን የሰራኸውን እስከዛሬ የመጣህበት ልፋት የሚያጠፋ ነው የሚነገርበት መንገድ። ስለዚህ ሰው ረጅም ጊዜ ቁጭ ብሎ ይሰራበት የሚችለው ብዬ ማሰበው እንደዛ አይነት ቢሮ ነው። ትሪት የሚያደርግህ ጥሩ ትሪት የሚያደርግህ ቢሮ ሲሆን ትሬን አያርገህ ኤጁኬት አያርገህ አይደለም እሱ ከተገኘ በጣም ጥሩ ነገር። ግን ከዛም በላይ ኢምፖርታንቱ ነገር እንዴት ነው ትሪት የምትደረገው ገብቷል። አንዳንዴ በጣም ጥሩ ባልሆነ መንገድ አይደለም ሰራተኛን የማየት የማናገር ትሪት የማድረግ ነገር ይኖራል። በዛ አይነት መንገድ ያ ሰው ከዛ ቢሮ የለቀቀው ያኔ ነው። የሚጠብቀው ከአንተ ቢሮ መልቀቅ የሚያስገባው ሌላ አድርስ ያገኝ ነው። ግን ኦሬዲ ልብ ውስጥ ሪዛይን ያደረገው ግን ያኔ እንደዛ ሲሆን በቃ እኔ እዚህ ቦታ መጥቼ አይደለም ልክ እንደ አቤል እዚህ መስሪያ ቤት ውስጥ ስሰራ የኔ እንትን ኮንትሪቢሽን ቫሊዩ የማይሰጠው ከሆነ ችግር ሲኖርብኝ ችግሬ እንዳስተካክል አይደለ ፖዚቲቭሊ ካልተነገረኝ ራሴ እንዳሻሽል እንዳድግ የማይፈቀድልኝ ከሆነ በጥሩ መንገድ ቻሌንጅ የማልደረግ ከሆነ ቶክሲክ የሆነ ካልቸር ከሆነ ያለው እኔ ያኔ ነው ዲዛይን እንድታደርግ። ማንም ሰው የኔ ብቻ ሳይሆን ማንም ሰው አይደለ ሰው እንደ ሰው መከበር ይፈልጋል ሰው እንደመሆኑ ማለት ነው። ከዛ ሲቀጥል ደግሞ አይደል ልፋቱን ሪኮግናይዝ እንዲደረግለት ይፈልጋል መታየት ይፈልጋል አበጀህ ጥሩ ሰርታል እንዲባል ይፈልጋል አይደለ? ጥሩ ሳይሰራም ደግሞ እንዳልኩ ይሄ ወይ እንኳን እንደዚህ ነው ተብሎ ኮንስትራክቲቭ ሆነ መንገድ ተመካክሮ ማለፍ ሶ ያ ይፈልጋል። ያ ስለማይሆን ብዙ ጊዜ በቃ ሰራተኛ ይመጣል ይሄዳል ይወጣል ለምን ይወጣል ለምን መጥቶ ይሄዳል አይደለ?
ለምን ረጅም ጊዜ አልሰራም? ምን አይነት የቢሮ ካልቸር ነው ያለው? አይደለም ምን አይነት ሴቶች ነው ያሉት እንደ ካምፓኒ? ብሎ መጠየቅ ያስፈልጋል። ቢዝነስ ስለቆየን ስለሰራን ትርፋማ ስለሆነን ብቻ ያለ የቢሮ ካልቸር ጥሩ ነው ማለት አይደለም። በርግጥ ታዳጊ የሆኑ አገሮች ላይ ስንኖር ኢኮኖሚም አለ፣ ሰርተን መብላት ማደር አለብን፣ እናስተዳድረው ቤተሰብ ይኖራል አይደለ? ሰው ብዙ ኃላፊነት ስለሚኖርብን ብዙ የሚቻሉ ነገሮችን ችለን እንሰራለን። አሁን ሜንስል ላይክ ምንም ሳንችል በቃ የሆነ ነገር ሲቆጣ ወይ ሲናገር ቅሪ በል ይያልኩ አይደለም አይደል? እነዛንም እናስተናግድበት እንትን ያስፈልገናል አይደል? ቦታ ያስፈልገናል። ነገር ግን ሁሌ የሚያ ሲሆን ጤናማ አይደለም። ጉጭ ግን ለምሳሌ ለተሻለ ኢኮኖሚ ያላቸው ስለዚህ ሰዎች ብዙ መስሪያ ቤት አሁን ብዙ ካምፓኒዎች ስለ ሰራተኞቻቸው ጤንነት በጣም ይጨነቃሉ። በተለይ ሜንታል ዌልቢንግ ማለት ነው። ያንተ ሜንታል ሄልዝ እንዴት ነው ያለው? ጥሩ ነው ወይ? እሱ ኢምፖርታንት ነው። ብዙ ጊዜ ስለማይነገር ማለት ነው። ብዙ ጊዜ ሰው ነው ራሴን አሞኛል ትንሽ አይደል? አእምሮ ይታመዋል አይደል? ብትል ሰው ወዲያው የሚወስድ ካታጎራይዝ የሚያደርግባል ሌብል ይሰጣል እንደዚህ ነው ይላል። ወዲና ማመን ብትል በቃ እንትን ወሰደበት እንትን ሎሚ በሻይ የጠጣበት ይላል። አእምሮ ይታመዋል ስትል ግን እንደ እንትን ነገር ነው የሚሆነው። በቃ አእምሮ ይታመማል እንደጨጓራ እንደጉበት ልታከም ይችላል። ግን እዛ እንዳያደርሰን የለም ምን አይነት ካልቸር ነው ያለው የሚለውን ያያሉ እነሱ። ሰራተኛው ደግሞ ይህን ይጠብቃል፣ ያንን ይፈልጋል። የራሱን ሜንታል ሄልሱ ፕሮቴክት ያደርጋል። ዳትስ ኢምፖርታንት አይደለ? ስለዚህ አሁን ግራጁዌት አድርገው ወደ ስራ አለም ለሚገቡ እንትኖች ተማሪዎች ኮንሰር ማድረግ አለባቸው የማስበው ማለት ነው። ይህን ስል ውጭ ያለው የሚሰራው በቢሮ በሙሉ እንዲህ ነው እያልኩ አይደለም። ሀሳቦችን ነው ዲስከስ እያደረግን ያለ ነው። እና የምሰራበት ቢሮ ምን አይነት ቢሮ ነው? ምን አይነት ካልቸር አላቸው ብሎ ስለ ቢሮ ራሱ ሪሰርች ማድረግ ያስፈልጋል። እንዳልነው አንዳንዴ ምርጫ ላይ ኖረን ይችላል። እንዳልኩ ግብቷል፣ ኑሮ አለ፣ ግብቷል፣ ኃላፊነቶች ይኖሩብሃል። ስለዚህ ያገኘው ቢሮ ገብተህ መስራት ይኖርብሃል። ግን ከዛ ባለፈ በተለይ እድሉ ሲኖረን ሪሰርች ማድረግ እዚህ ቢሮ ብገባ በዚህ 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 መንገድ እማራለሁ፣ እንደዚህ አይነት ካልቸር አላቸው አይደለ? ራሴን የማድግበት ራሴን የምፈትሽበት ቻሌንጅ ማድረግበት ነው ብዙ ኔትወርክ የምፈጥርበት ነው የምማርበት ነው ብሎ መርጦ መግባት መቻል አለባቸው እያስባለሁ። ቅድም ካልኩ ጋር ላይ ካሪየርን ልክ እንደ ፒሶ ፋርት ወስደ እሱን በደንብ ክራፍት ማድረግ ይፈልጋል። እሱ ኢምፖርታንት ነው። አሁን ስታወራ ጀስት ያው ትውስ ይላል እንዳትልኝ፣ በቅርብ የሰማሁት ታሪክ ነበረ። አንድ የባንክ ሰራተኛ በኮሮና ጊዜ ያው ባንክ ውስጥ ያሉት ሰዎች ሲመረመሩ አለባቸው ወይም ፖዘቲቭ ናቸው የተባሉት አንድ ቦታ ተቀመጡ እና ሁሉም ሰው ተመሳሳይ አይደለም። ይሄ ሜንታሊ ስትሮንግ ያልሆኑ ሰዎች አሉ እና በዛ ኮሮና ይሄ አንድ ክፍል ውስጥ አስቀመጧቸው እና ምግብ ይሰጣቸዋል፣ መጠጥ፣ ሁሉ ነገር ማለት እና ለካ ጭንቀት ነበረበት። የሚሞት አይነት ስሜት ውስጥ ገብቶ ነበረ። የሆነ ጊዜ ላይ እንትኑ ፌንት ወደቀ እና ይዞት ሌላ ቦታ ወሰዱት ምናሉት እና ሰውየው በቃ ሊተርፍ እንደማይችል አይነት ነገር እና ኢቨን ከሰው ጋር የሚያወራው ነገር በሙላ እየተቀየረ መጣ። የሆነ እንደ እብደት አይነት ምልክት ማሳየት ጀመረ። ከዛ የኮሮናውን እንትን ፔሪድ አለፉ እና ከወጡ በኋላ ቢሮ ውስጥ ተቀምጦ መስራት አቃተ። የሚያወራው ነገር ልክ አይደለም። የሆነ በቃ ትንሽ ፓዙን የሳት አይነት ሰው ሆነ ማለት ነው። ከዛ ማናጀሩ ምንድን ያደረገው እረፍት ነው የሰጠው። እረፍት ከተሰጠው በኋላ ቤተሰቦቹ ጋር ተመለሰ፣ ግን ወደ ራሱ ነው መለሰ። እንደውም ባሰበት አሉ። የሚያወራው ነገር በጣም በቃ እንትን ሆነ እና ሶስት ወር ጠበቁት። በሶስት ወር ጊዜ ውስጥ መመለስ ሲያቅተው ሄደው በቃ መልቀቂያ ስጠው ምናምን ብለው ወንድሞቹ ብቻ ሄደው አናገሩት ማናጀሩ። ከዛ ማናጀሩ ምንድን ነው ያሉት ችግር የለውም ጥሩት ይምጣ እዚህ ይሆናል። ከዛ እንዴት ነው የሚሰራው? እሱ እኮ በቃ የሚያወራውም ነገር ልክ አይደለም ብቻ ሜንታሊ ሄልዚ እንዳልሆነ ተነገረ ማለት ነው። እና ማናጀሩ ምንድን ነው ያደረገው ዴስክ ላይ የሚሰራውን ሰው ከጀርባ ማሰራት ጀመረ ማለት ነው። እና ቢሮ እየጠራው ያናግረዋል፣ ማይሆን ወሬም ቢያወራለት ያናግረዋል። እና ግራጁዋሊ የሆነ የጤንነት ምልክት ማሳየት ጀመረ። ከዛ ምን ማለት ጀመረ ማናጀሩ አንተ ብታገባ ነው በቃ ህይወት ይስተካከላል። እና
ሶዩ የሆነ ነገር የሚያስጀመረ ሀ ማግባት አለብኝ ለካ ማን ብሎ ማሰብ ጀመረ ማለት ነው። within 6 months የተነገረኝ በስድስት ወራት ውስጥ ወደ ነበረበት ሜንታል ሄልዝ ተመለሰ እና አሁን አግብቶ ኢቭን በብራንችም ቀይሮ እየሰራ እንዳለ ነው የተነገረኝና አንዳንዴ ይሄ ሜንታሊ ስትሮንግ ያሉኑ ሰዎችን ትሪት የምናረግበት ወይ መቀየር አለበት ብዬ አስባለሁ። ቢሮ ላይ ስንሄድ ኢንተርቪው ላይ በጣም ብዙ ጊዜ አጋጥሞናል በሳምንት 3 ቀን ያራ ቀን ነው መስራት የምንችለው አሁን እኛ ፖድካስተርም እዚህ መገኘት ስላለብን አንዱን ቀን መምጣት አንችልም ግልጹ ነው የምንነግራቸው ግን ፍቃደኛ አይደለም በዛ ላይ አብዛኛው አላቅ አብዛኛው ቢሮ ፕራይስ ነው ያንተ ብቃት ሳይሆን ስኪል ምን ያህል ነው የሚለውን ሰውን የሚያዩት በቃ በምን ያህል ፕራይስ ነው የሚሰራው ቺፕ በሆነ ፕራይስ ይሰራልን አሉ እና እንትን አሁን እኔ የሆነ ጊዜ ላይ የሞከርኩት ነገር ነበረ ያው ቅድም ስታወራቸው ከክላይንት ጀምሮ እስከ ኢንድ ፕሮዳክት ይሄ እስከ አግሪመንት እና ሁሉ ነገር አልቆ እስከ ማጸደቅ ድረስ ያለውን ስቴፕ ማወቅ ፈልግ ነበር እና በምጠይቅበት ጊዜ ላይ ትደርስበታለ ነበር እንጂ ማንም ሰው ግልጽ ሆኖ ይሄ ነው ስቴፑ ከዛ ይሄን እንዳረጋለ ይሄ ያስፈልጋል የሚል የለም እና እኛ ለማናውቀው ወይም ደው ገና ወደዚህ ለመጣ በቃ ተስፋ ነው ቆርጦ የሚቀር ለዛ ነው አብዛኛው የቀጠሩ ማይንድ ውስጥ ሆኖ የሚሰራው አያቆም ባዙ 5 6 አመት 7 አመት አንድ ቢሮ ውስጥ ይሰራል ግን እንዴት ነው የሚሰራው አከይድ እንዴት ነው በተለው አላቅም ታዲያ ምንድነው ሲሰራ የነበረው እስኮ እየተሰጠኝ ነው አሁን አርክቴክቸራል ድሪንግን የሚሰራ ሰው በቃ ድሪንግ ድራፍት ማን ነው የሚሆነው ማለት ነው ድሪንግ ይመጣል ሲቀጠቅጥ ይላል ድሪንግ ይመጣል እንደዛው እና እንዴት ነው ፕሮሲጀሩ እንዴት ነው የቢሮ ስራው እንዴት ነው ማንንም አይናገር ኢቭን ባለፈው በጣም ያሳዝን ነገር ያየሁት ቢሮዎች ኮምፒቲሽን ውስጥ ነው ያሉት እንዴት ነው ዲዛይን የትኛው ቢሮ አሪፍ ዲዛይን ይሰራል የሚባለው ነገር ላይ በቃ እንጂ ስለሚቀጥሩት ሰራተኛ እንዴት ሆኖ መሰራት እንዳለበት ኦር የሆነ ብቻ ስቴፑን የሚያሳየው እነሱ ኦሬዲ ሲኒየር ስለሆኑ ብዙ ነገር ያውቃሉ የሚያሳይ ሰው የለም ሄልዚ ሆነ ደሞ ቀደም እንዳላችሁ አሪፍ ቢሮዎችም ደሞ አሉ። አሁን አንደኛ ብዙ ነገር አሳየውና በራሱ ወደ 7 አመት ምናምን ሰራ ቢሮ ውስጥና የራሱን ቢሮ ከፈተ። እና ከወጣ በኋላ የሱን ቦታ የሚተካለት ሰው እንዳጣ ሲቸገር ሲያየው ስራውን ትቶ የራሱ ኦፊስ አለ ትቶ እየመጣ ምንም በቃ ያለ ምንም ክፍያ አዳዲስ ትሬኒዎችን እያመጣ እየገመገመለት ቦታ ያሲያዘለት በቃ ቢሮን እንደነበረ አድርጎለት ነው እና አንዳንዴ እንደዚህ አይነት ወይ ሲኖር የሆነ ቀደም ከቲም ወርክ ጋር የተገናኘው ነገር ሲኖር የሆነ ፍሬን የምናይበት ይሆናል ብዬ ነው ማምነውና በጣም ኢንትረስቲንግ የሆነ ነገር ነው ቀደም ያነሳው በጣም ስለ ባንክ ማኔጀሩ በጣም የሚገርም እንትን ነው ታሪክ ነው ያ በጣም ኢምፖርታንት ነው ብዬ አስባለሁ ይሄ የትም ቦታ መኖር ያለበት ነው ብዬ ነው ማስበው ነው የስራ ቦታ ብቻ ሳይሆን የትምህርት ተቋማት ውስጥ ቤተሰብ ውስጥ ማህበረሰብ ውስጥ የትም ቦታ መኖር ያለበት ነገር ነው ብዬ ነው የማስበው። ቶለሬት ላረጋ ያስፈልጋል አይደል? አንተ ጥሩ ስትሆንማ ጥሩ ነው ማንንም ይወዳል ማንንም ይፈልጋል አይደል? ፕሮዳክቲቭ ስኮንክ ደስ ሳትሆንስ ያሉንክበትን ችግር አይደል? መታገስ ያስፈልጋል ያን ችግር አብሮ መፍታት አይደል? ያስቸገረን ጉዞ አብሮ ለመጓዝ ፍቃደኛ መሆን ያስፈልጋል። ሶ በርግጠኝነት አሁን የማናጀር እዚህ ሰው ያቀድም የተከስካቸው ሰው ማናጀሩ ላይ ያላችሁ እንት ኢምፓክት ቀላል አይደለም በህይወት ውስጥ ማለት ነው። አሁን ይልክ እንደ ሜንቶርሺፕ ነው ሜንቶር ናቸው አለቃ አይደሉም ይሄ ሰው ሜንቶር ናቸው። ሶ እንደዚህ አይነት ሜንቶርሺፕ ያስፈልጋል ትምህርትም ላይ ስራ ቦታ ላይም ያስፈልጋል። ማለት ስለ ሊጋሲ ምን እናወራኩ ነው ማለት ነው። ለምሳሌ እኔ ቢሮ እኔ ስካለው ብቻ ነው የሚሰራው ከሆነ ችግር ነው። ግን የሆነ ሊጋሲ ኑሮ ያስፈልጋል አይደል እንዴ? እኔ ስለሌለው ቢሮ መፍረስ የለበትም። የሚተካው የሚቀጥለው ማን ነው አይደል? ያን ማየት ያስፈልጋል። እዛ ውስጥ ደግሞ ምንድነው ሰው የሚመጣበት አመጣጥ ሁሉ አንድ አይነት አይደለም። አሁን ማለት አስቸጋሪ ነው ብዬ ማስበው ምንድነው ትምህርትም ላይ ይሁን የሥራ ቦታ ላይ የሚሆን ሰው ስትመጣ መሆን አለበት ብሎ የሚያስበው ነገር አለ። ለምሳሌ ቢሮ ነው ኢንተርቪው ላረግ መጣ ዳዊት እንደዚህ ነው እሺ ጠየቁ ኦኬ ነው እዛ ገብታ በሚከተለው ቀን እኔ እንዳሰብኩት እኔ ባሰብኩት ልክ
perform እንድታረግ ፈልጋለሁ እኔ ባስብኩት መንገድ እንድትሰራ እንድትንቀሳቀስ ፈልጋለሁ ያ ይሆናል ብዬ አላስብም ምክንያቱም ያደክበት አስተዳደግ የተማርክበት የመጣበት ማህበረሰብ አንተ ያለ የራስህ የሆነ አመለካከት ብዙ ድምር ውጤቶች አሉ አንተን አንተንም ያረጉ ለዚህ ዛውታ ላይ ስመጣ ባንድ ይል ተቀይራችል ችግሩ ያ ነው ሁሉንም ሰው አይደለ የሆነም እናስቀምጠው እንትና ለመለኪያ እዛ መለኪያ ውስጥ አይደለ እንዲገቡን ፈልጋለን ያ ሳይሆን ሲቀር ምን እናደርግም ትልቁ ነገር ያ ካልሆነ መታገስ አያስፈልግም ወይ አብሮ መስራት አብሮ መድከም አያስፈልግም ወይ ይውጣል አሁን እንዳልከው ልጅ ማለት ነው ጥሩ ስላስተማረው ጥሩ ስላሳየው ነው አይደል እሱ መልሶ ሰው ከስራ ያለፈ ነው ያላችሁ ልጅ ሜንቶሩ ነው ስለዚህ ከዛ ያለፈ ነው ይውጣል ሰው ያ በጣም ኢምፖርታንት ነው ስራ ላይ ሰው ስለመጣና ስለሰራ ብቻ ፕሮዳክቲቭ ማለት አይደለም ቢሮ ውስጥ ስመጥቶ ገብቶ ቁጭ ብሎ ስለሰራ ቢሮን በመናየት መንፈስ ነው የሚሰራው እርግጠኛ ነገ ሌላ የተሻለ ቢሮ ቢያገኝ እንደማይለቅ እንደማይሄድ ለኛ ሰው የተሻለ ኦፖርቹኒቲ ሲያገኝ አይ አልሄድም ብሎ እንዲቆይ ማድረግ የሚያስችል ኢንቫይሮንመንት ከሌለ ደን መጠየቅ አለበት ሁሉም ሰው ያስባል እንደ ቢሮ ማለት ያለኝ ካልቸር ማለት ነው አይደል የምርም ጥሩ ነገር አለኝ ብዬ ማስበው አንተ ሌሎች እድሎች ይያሉ የኔን ቢሮ መርጠህ እኔ ጋር ስትቆይ ነው አይደል ኦ ጥሩ ነገር አለ ብዬ ላስብ ይችላል መሄድ ካሰብክ ግን የተለያየ ምክንያት ሊሆን ይችላል። ወይ ጥሩ አልከፈልኩም ማለት ነው፣ ወይ የጊዜ ነፃነት አልሰጠሁም ማለት ነው፣ ወይ ደግሞ እንዳልኩ ጤነኛ የሆነ እንትን የለም የኢንቫይሮንመንት የለም ማለት ነው። ስለዚህ መፈተሽ መቻል አለብኝ እና ሁሉንም ካታጎራይዝ ሌብል ላይ ለመስጠት የዛሬ ልጆች እንዲህ ናቸው፣ የዛሬ ልጆች እንዲህ ወጥተው ዛሬ መች እንደዚህ አይነት ነገር ይሰማሉ የምለውን ሌብል መተው። ኢትዮጵያ ውስጥ ስንት ወጣት አለ? በሚሊዮን የሚቆጠር ወጣት እንዴት አንድ ሌብል ይሰጠዋል? ሊሆን አይችልም። እና ደግሞ ምንድነው አንዳንዴ ያለንበትን ዘመን ይዋጅ መሆን አለበት አይደል? ያኔ ከኛ በፊት የነበሩ ሰዎች አይደል ወይም ታላላቆቻችን የመጡበት የሰሩበት እዚህ ቦታ ላይ ደረሱበት መንገድ አሁን ላይ ኖር ይችላል። ብዙ ነገር ያንን ይቀይረዋል። ኢኮኖሚው አይደል ሚዲያው ብዙ ነገር ብዙ ፋክተር አለ የሚቀይረው ያንን ማለት ነው። ስለዚህ በተቀየረ ዘመን ውስጥ አይደለ በሌላ ዘመን ውስጥ ድሮ በነበረው መንገድ የሰው ልጅ አይደለ ይቀጥል ተመሳሳይ መሆን አለበት ማለት ይከብዳል። ይሄን ስል የድሮ ጥሩ ነው ወይም አይደለም የዛሬው ጥሩ ነው አይደለም ይያልኩ አይደለም። ድሮ የሚሉት ነገር ጥሩ ከሆነ ጥሩ የሚባለውን ነገር ማውጣት ይሻላል ጊዜውን ከመውራት። ይከብዳል። የድሮ የሆነ ነገር ሁሉ ጥሩ አይደለም፣ የዛሬው የሆነ ነገር ሁሉ መጥፎ አይደለም። የዚህ ጥሩ መጥፎ የሚያደርገው ነገር ምንድነው? ያንን ማየት ያስፈልጋል። ስለዚህ ወጣት ተመራቂዎች አይደለ የሚገቡበት ገብቶ ሊሰሩ ያስቡበትን ቢሮ ካልቸር በደንብ ማጥናት ማየት ያስፈልጋል። በተለይ እኔ በጣም ኢምፖርታንት ነው የማስበው ያላችሁን ሜንታል ሄልዝ አደጋ ውስጥ የሚያስገባ ከሆነ ያንን ኮስቸን ማድረግ መቻል አለባችሁ ያስባለሁ። እንዳልኳችሁ ብዙ ኃላፊነት ሊኖር ይችላል፣ ግን ያው ጤናን ከማጣት ያለፈ ነገር ደግሞ አለ ብዬ አላስብም። ምክንያቱም ያንተ ጤና ሲዘባ በዙሪያም ደግሞ ያሉ አፌክት የሚደረጉ ሰዎች ይኖራሉ። ሶሱ ኢምፖርታንት ነው። ስለዚህ ቢሮዎችም የተሻለ ኮንዲሲቭ የሆነ አመቺ የሆነ ኢንቫይሮንመንት እንዴት እንፍጠር ብለው ማሰብ ያስፈልጋል። ቢሮ ያላቸው ሰዎች ወጣት ግራጁዌቶች ደግሞ አይደል ከእኛም ስም ይጠበቃል። እኛ ይህን እንደዚህ እንደምንፈልገው እንደዚህ አይነት ቢሮ ነው እንደዛ ቢሮ ነው በዚህ መንገድ የታይም ፍሌክሲቢሊቲ ይኑረን እንደዛ ነው እንደምንለው ሁሉ ከእኛ ስም የሚጠበቀው ምንድን ነው? ዲስፕሊን አለን ወይ አይደለ? ዴሊቨር መደረግ ያለበት ነገር ዴሊቨር እያደረግን ነው ወይ? እናደርጋለን ወይ? ፕሮፐርሊ ኮሙኒኬት እናደርጋለን ወይ? የሚያስፈልጉት ስኪልሴቶች አሉ ወይ? ለመማር ፍቃደኞች ነን ወይ? ያንን ደግሞ ከራሳችን አይደል መጠየቅ ይኖርብናል። ስለዚህ ከሁለቱም ኢንድ መሰራት ያለበት ነገር ነው ያስባለሁ። ያው በመወቃቀስ የሚሆን ነገር ይላል። ከዛ ይልቅ አይደል የተሻለ ነገር ለመፍጠር የትኛው አካሄድ ነው የተሻለ የሚለው ማሰብ በጣም ኢምፖርታንት ነው ያስባለሁ። At the end of the day, ይህ ሁላ ሜንታል ሄልዝም ሁሉም ነገር ተደማምሮ it is መጨረሻ ላይ ምን አይነት ነገር ነው ፕሮዲስ ምናደርገው ምን አይነት ቨርዥን ነው የራሳችንን ምን ሆነው የሚለውን ነው። እና ቴንክ ዩ በጣም ኦነስትሊ ቢካዝ እንደዚህ አይነት አውትሉክ የለም ስልህ ኦፍ ኮርስ ሊሆን ይችላል፣ ግን ሬር ነው ብዬ ሪፍሬዝ ላደርገው እና ምክንያቱም በቃ ወጣት አይደላችሁ ተቀጠሩና ስሩ ነው ይባላል። እና አይ ፊል ላይክ አ ሎት ኦፍ ፒፕል ሼር ያደርጋሉ ይሄንን ፊሊንግ። ግን
በጣም ኢንሳይትፉል ነው ቴንክ ዩ ግን ከእንትን ከማታችን በፊት አንድ ቶፒክ ብናወራ ደስ ይለኛል ስለ የሆነ ማርክ ዩባን ይባል ሞጉል አለና ሁሉ ጊዜ እንትን ነው እነዚህ ሻርክ የሚባሉት አለ አይደል አይዲያ ፒች ተደርጎላቸው ከዛ ላሱን አይዲያ ኢንቨስት የሚያደርጉበት እና ያ ሰው ይምን አለ ሁሉ ጊዜ የሚወራው አንትርፕረነር ሆነው የሆነ ነገር ይጀምራሉ ከዛ በኋላ ሰክሲድ ያደርጋሉ ግን ማንንም ቹዝ ማያደርገው ለማውራት ቹዝ ማያደርጉት ፌል ያደረጉት አንትርፕረነሮች ናቸውና እነዛ ሰክሲድ ያደረጉት አንትርፕረነሮቹ ህይወት ተመሽቷቸው ዘና ብለው እዛ አይደለም የደረሱት ፌል ማድረገውም ተነስተውም ሄደውም ነው ግን አንዳንድ ደግሞ አሉ ፌል አድርገው እዛ ቀርተው ከዛ ላይ ጊቭ አፕ ያደርጉ ቢካዝ ጀርኒ በጣም ከባድ ስለሆነ አሁን ደግመን ስናነሳው ታዳው አንዶ ኦዶቹ እንዳለ አጌንስቲም ነው አይደለ ምክንያቱም አሁን እሱን በእኛ ኮንቴክስት ውስጥ እናስገባው አንተ ቦክሰር አይደለ ተመለስ ሪንግ ውስጥ ነው የሚባል ኦር አንድ ኤግዛምፕል ደግሞ ቢአርኬ ኢንግልስ አለ ቢግ አርኪቴክትስ አሁን የሱ ስቶሪ አብስትራክት ዲ አርት ኦፍ ዲዛይን ላይ ብረን ባለና የሱ የደረሰበት ጆርኒ ቀደም ስናወራው ኢዝ ኦብዘርቭ ማድረግ በማየት በመልከት rather than technical ማለት ነው ሳይሆን ምንድነው what is the essence of architecture ብሎ አሁን የደረሰበትን እናቃለን እና ግን በዚህ ኢንታየር ጆርኒ ውስጥ ይሄ ሁላ ጉዞ ውስጥ ፌሊየር የሚባል አስፔክት አለና በአካዳሚክ ውስጥም አይተናል በትምህርታችን ውስጥ ለምሳሌ አንድ ፕሮጀክት እንደፈለግነው ላይልቅልን ይችላል ኦር አወር ሜንቶር ኢንስትራክተራችን ቪዥኑን አይቶት ይሄኮ ትክክል አይደለም ብሎ ሊነግረን ይችላልና ዊ ካን ሌብል ኢት አስ ሞመንታሪ ፌሊየር የዛኔ ማለት ነውና ሁለት አይን ሰው አለ እኔም በክላስ ውስጥ የሚያየሁት አይዘር ኦ በቃ ይሄማ እንትን ነው በቃ አይሳካም ብሎ በርናውት ያደርግና ይተዋል ኦር ደግሞ ያኛውን ፌሊየር ይወስድና ራሱን ስሊንግሾት አድርጎ የተሻለ ነገር ለመስራት ይሄዳልና ይሄ ትንሽም ቢሆን በአካዳሚክ ፊልድ ውስጥ አይተነው በአካዳሚክ ጆርኒያችን ውስጥ አይተነዋል ግን እንዴት ነው as a professional as an architect not only as an architect ብቻ ሳይሆን እንደ ዲዛይነር እንደ ክሪኤቲቭ ቲንከር እንዴት ነው ፌሊየርን አፕሮች ማድረግ ያለብን በጣም ጥሩ ሐሳብ ነው የተነሳው መጀመሪያ ፌል ለማድረግ ራስ ፍቃደኛ መሆን ያስፈልጋል ያስባል በደም ፌል ለማድረግ በደም ፌል ለማድረግ ፍቃደኛ መሆን ያስፈልጋል እና ምንድነው ፌል ማድረግንኛ ከልጅነት ጀምሮ የተነገረን ነገር ስላልን በጣም አስቸጋሪ የሚሆነው ስሟን ዘነጋውት አንድ ኢንተርፕረነር አለችና በጣም ስኬታማ ጊዜ ነው ባጭር ጊዜ ውስጥ በጣም ስታርታፕ ነው ግን ባጭር ጊዜ ውስጥ ነው በጣም ስኬታማ የሆነው እንትኗ ካምፓኒዋና ስታወራ ምንድነው ያለችው ለዚህ ደረጃ የበቃሁት ባጭር ጊዜ ውስጥ ትላለች አባቴ የኔ እንትን ፌል ማድረግ ሰለብሬት ስለሚያደርግልኝ ነበር አለች ምንድነው ያለችው ቤት ስመጣ ፈተና ሪዛልት ጠይቀኛል ያመጣሁትን ጥይትና ላይክ ይሄንን እንትን ትምርት እንዲያምጥቻለሁ ይሄ እንደዚህና ዝቅተኛ ያመጣሁትን ትምርት ነው ስነግረው በቃ ሃይ ፋይ ፊሊኛል አለች በቃ ኔክስት ታይም ታስተካክያለሽ የዛሬ ወር But my dad growing up used to encourage my brother and me to fail. And so we would come home and we would sit at the dinner table and my dad would say, "So what'd you guys fail at this week?" And if I didn't have something to tell him, he would actually be disappointed in me. And I can remember times that I would come home and I would say, "Dad, Dad, I tried out for this and I was horrible." And he'd go, "Way to go." And he'd high five me, which at the time seemed so confusing, but looking back on it, I understand what he was doing. He was redefining failure for me. So failure for my brother and me didn't become about the outcome. It became about not trying. እኛ ጋር ሙሲመጣ እንዴት ነው የሚሆነው? ላይክ ሁሉንም ትምህርት ጥሩ አንተ አንዷን ትምህርት አይደለ? ትሪዝክ ካለ እንዴት ይሄ እንደዚህ ሊሆን ይችላል እንዴት ፎከስ ምናረጋው ያጣነው ነገር ላይ ፊልም እናረጋበት ነገር ላይ ያንም ስንነገር ደግሞ ኮንስትራክቲቭ ሆነ መንገድ አይደለም ሶ ያደግንበት መንገድ ነው ያስባል የመጣንበት አመጣጥ ይሄ በቃ ቤተሰብ ውስጥ ሊሆን ይችላል ትምርት ቦታም ሊሆን ይችላል መንደር ውስጥ ሊሆን ይችላል የሥራ ቦታም ሊሆን ይችላል እንድትሳሳት ፌል እንድታረክ የሚፈቅድ እንትን የለም ፌል አርክ በደም ፌል ማረግ ያስፈልጋል አሁን ስኬታማ የሆኑ ሰዎች በ ፌል ሳይረጉ አይደለም እዚህ ደረሱት አይደል ግን ፌል ሲያረጉ በወቅቱ አይደለ በቃ አለቀልን ብለው እዛ ጋር መቆም ስላላቆሙ ነው አይ መከተል አለብን ብለው ስለከተሉ
እርግጠኝነት እንጂ ብዙ ፌል ያደርጋል እና ጥሩ ነገር ደግሞ ብዬ ማስበው ምንድነው ብዙ ጊዜ አሁን ለክለ ሞቲቬት ለማድረግ ብዙ ስኬታማ የሆኑ ሰዎችን ኢንቫይት አድርገው አይደል እንትን ያደርጋሉ አይደል ሰው ያወራሉ ልምዳቸውን ያካፍላሉ so ስኬት ማለት ምንድነው የስኬት ጉዞ ምን ይመስላል የሚለውን ለማስረዳት እኔ ላይክ ስኬታማ የሆኑ ሰዎችን ጋብዙ እንደሚያወሩት ሁሉ ሞክረው ያልተሳካላቸውንም ሰዎች ደግሞ ኢንቫይት አድርገው ቢያወሩ ኢምፖርታንት ነው ያስባሉ ከነሱ ምንማረው በጣም ብዙ ነገር ይኖራል ያስባሉ ስኬታማ ከሆኑት የምንማረው እንዳለው ነው ከነዚህ ያላነሰ ትምህርት የሚሰጡን ይመስለኛል ምክንያቱም ፌል አድርጓል ያ ሰው አቁሞ ስላቆመ ነው ፌል ያደረገው አይደለ ሜቢኮ 3 ወር 6 ወር ቢሰራበት አይደል ምን ከነዛ ተርታሊ መደብ ይችላል ሰው ሊሆን ይችላል እና ፌል ለምን እንዳደረገ ቢነግረን አይደል ፌል ማድረግ ማለት ምን እንደሆነ ቢያስረዳን እድል ብንሰጠው ጥሩ ያስባል ያ ኢምፖርታንት ነው እና እንዲያውም ብዙ ጊዜ ፌል አድርጎ አይደለ መጨረሻ ላይ ሰክሲድ ያደረገ ሰው ብዙ ነገር ሊያወራ ይችላል ያስባሉ አንድ የጀምሮት ሰክሲድ ካደረገ ሰው ይልቅ ማለት ነው ብዙ ሌሰኖች ይኖርታል አሁን ሌሰን ለማግኘት አይደል ለመማር አይደል ለመማር ከሆነ ያኛው የተሻለ ያስተምራል ቢያስባሉ እና ምንድነው ሌላው ስኬት ብለን ስናስብ ሁሌ ማቴሪያል ከሆነ ነገር ጋር ባያያዝ ብዬ ነው የማስበው አሁን ብዙ ጊዜ ሞቲቬትም ለማድረግ ሲመጡ እኔ እንዲህ አድርጌ ይህን ካምፓኒ ፈጥሬ አሁን ይህን ያህል ካምፓኒ በስሬ ይህን ያህል ሰራተኞች ቀጥሬ በቃ ሁሉም ሰው በዛ አይነት መንገድ ይኑር ማለት አይደለም አይደል ያ ሁሉ ተመሳሳይ ቴምፕሌት እንዴት ሁሉም ሰው ሊኖር ይችላል ያ ቴምፕሌት ለሱ ሊሆን ይችላል የሚሰራው ወይም ለሆኑ ግሩፖች የሚሰራው እኔ ደግሞ በዛ መንገድ የኔን ስኬት መለካው አይደለ ማቴሪያል በሆነው ነገር ላይ ሆን ይችላል አይደለ ቁሳይ በሆነው ነገር ላለካው ይችላል አይደለ ባንክ ውስጥ ያለኝ ሀብት ንብረት ላይ ሆን ይችላል ለምሳሌ መብራት በሌለበት ውሃ በሌለበት ምንም በሌለበት አይደል በቀን ውስጥ 10 ኪሎ ሜትር ተመላልሰው ውሃ ቀርተው ልጆቻቸውን አስተምረው ስኬታማ ያረጉ የገጠር እናቶች እኮ ስኬታማ ናቸው ጀግኖች ናቸው እኮ እነሱ ሰው እነሱ ስኬት እንዴት ነው የሚለካው? የግድ ቪላ መስራት አለባቸው አይደለ? ብራንድ ልብስ መልበስ አለባቸው? መኪናው መገዛት አለበት? በአይነት መቆም አለበት ያ መኪና? የግድ አይደለም። ሰው ልክ ስኬት ብሎ የሚለካው ነገር ይለያያል ከሰው ስኬት ብሎ የሚለካው ነገር። በቃ አንዳንዱ ጥሩ ትዳር ኖሮት ጥሩ ትዳር መስርቶ ልጆችን አፍርቶ መኖር ስኬት ሊሆን ይችላል እሱ። አይደል? እንቅልፍ አልባ ሌሊቶችን ያሳለፉ የሚሰሩ ዶክተሮች ነርሶች ስኬታማ አይደሉም? አረ ጧት ለይት 10 ሰዓት ላይ ወጣው መንገድ ጠርገው መኪና ገጨኝ አልገጨኝ ይያሉ ህይወታቸውን አይደል አደጋ ላይ ጥለው ጠርገው የሚገቡ ልጆቻቸውን የሚያስተምሩ እናቶች ስኬታሞች አይደሉም? ስኬታማ ናቸው ለኔ በዛ መንገድ ነው ረዳው ስኬት እና ሁሉም ሰው የሆነ ቦታ መድረስ አለበት ብሎ በቃ የሆነች ቦታ ላይ ሁሉም ሰው ባይቀመጥ ሲነገርም ማለት ነው ሐሳብን ሼር ማድረግ ለኛ ሰው ዲሳይድ ያድርግ ለሱ ስኬት ምን እንደሆነ የት መድረስ እንዳለበት ያ ሰው እንዳመጣጡ እንዳሳሰቡ እንደማንነቱ ይወስን እንደ እምነቱ ይወስን እንጂ የሆነ ፕሮሰስም ታረጋው እንትን ከሌለ ታይትል ስኬታም አይደለም አይደል የሆነ ዶክተር ካልወንክ ፕሮፌሰር ካልወንክ ማኔጀር ካልወንክ ምክትል ማኔጀር ካልወንክ አይደል የካምፓኒ ከሌለ ያን ካምፓኒ ከሌለ ስኬታማ አይደለም ብሎ መደምደም ይከብዳል። ስለዚህ መጀመሪያው ነገር ስኬት ብሎ የሚያስቡትን ነገር ምንድነው ብሎ መጠየቅ ያስፈልጋል። ሰው ናሬት ያረጋልን ነገር አይደለ? እዚህ ጋር መድረስ አለባችሁ ሊያስቀምጠልን ነገር አይደለ? ብቻ ማሰብ የለብን የምር መፈተሽ አለብን በቃ ከኛ ማንነት አንፃር ማየት ይፈልጋል። ያኔ ፌል ሳረግም አይደለ? ተነስቼ ድጋይ መሮጥ እንዳለብኝ ራሴን አሰምነዋለሁ። ከቷል ካልሆነ ሁሉ ሰው እኮ ውስጡ ቅሬታ አለው አይደለ? ደስተኛ አይደለም ለምን? አላስፈላጊ እንትን ስላለ ውድድር ስላለ ማለት አይደለ? ሶሻል ሚዲያ ላይ ያለው ገሌ ይናርጓል ገሌ ያናርጋለች እንደዚህ ነው ገሌ እዚህ ወልዳ ደርሷል ብዙ ነገር እና ያለ አይደል? ያንን አለመሆን ያመኛል ጧት ተነስች በቃ ጧት እናደዳለሁ እንዴት እኔ እንደዚህ ላለው አነጻጽራለሁ ገብቷል ያን ነገር የሚፈጥረው ምናረጋቸው ነገሮች ናቸው ስኬት ብለን ያስቀምጥነው ነገር ነው ስለዚህ ስኬት የሚለውን ነገር መጀመር መረዳት ያስፈልጋል እንዳልኩ ለመውደቅ ዝግጁ ከመሆን ባለፈ ማለት ነው ደን ደሞ ስትወድቅ ከመውደቅ እንዴት ነው እንደወድቅ ሆንኩት ማለትም ወይም ደሞ ከሚያስ
አስቸጋሪ ሁኔታ ውስጥ ገባ ከዛ ለመማር ዝግጁ መሆን ነው ያስባለሁ። ቀላል ላይሆን ይችላል። በጣም ብዙ ሰፈር ማድረግ ሊኖር ይችላል። ግን እዛ ሰፈሪንግ ውስጥ የምትሰራው የሆነ ማንነት አለ ብያስባለሁ። ለምሳሌ ከራሴ ልምድ ባካፍል፣ ለምሳሌ እኔ እንደወጣ 2 ዓመት ያህል መቀጠር አልቻልኩ። ሶ ፍራስትሬት አደረግ ነበር። ላይክ እንዴት ነው እኔ መቀጠር ያልቻልኩት? ምንድነው የሚጎለኝ ነገር? የሚያንሰኝ ነገር ምንድነው? ላክ ማረው ነገር አለ ወይ? እኔ ባህሪ ችግር ስላለበት ነው ወይ? ታል ከራሴ ጋር ብዙ በቃ እንደዚህ አይነት ሙግቶችን አሳልፊያለሁ። ከዛ ድሩን ሳገኝና የሆነ መስሪያ ቤት ስቀጠር ያለኝን ደግሞ ፖቴንሻል ማውጣት ስችል በዙሪያ ያሉ ሰዎችን የሚነግሩኝን ኮሜንት ስሰማ ደግሞ ኦኬ ለካ እኔ እንደዚህ አልነበርኩም ማለት ነው፣ ዝም ብዬ ነው ከራሴ ጋር ያልተገባ ንግግር ውስጥ የገባሁት የሚል ነገር ማለት ነው። እና ማለት ሁሉ ነገር አልጋ ባልጋ አይሆንም። ስንወጣ የሚጠብቁን ብዙ አስቸጋሪ ነገሮች ይኖራሉ። ግን እነሱን ኢምብሬስ የምናደርግበት ይህኔ አሁን በጣም አስቸጋሪ ሆኖ እያልኩ እያወራሁ አይደለም። ምንም ላይሆን ይችላል። እኔ ያወራሁት ነገር 2 ዓመት አለመቀጠር ምንም ላይሆን ይችል ይሆናል ከሌላው ሰው ሰፈሪንግ አንጻር ማለት ነው። ግን ሁሉም እንዳለበት ነው። የግድ አንዱ ሰው ተርቦ ተጠምቶ አይደለ በዛ መንገድ ሰፈር ስላደረገ የኔ ሰፈሪንግ ያነሰ ነው ማለት አይደለም። አይደለ ሁሉም እንዳለበት ህይወት ይወሰናል። ሰፈሪንጉ ያለው ዲግሪ ለራሱ ያንዱን ከሌላኛው ማለካካት ይከብዳል። ሌላው ምንድነው ጥሩ አይደለም ብሎ ይታመን ይችላል። በቃ አንተ አይ ብዙ ምንጠቅመኑና አላገኘንህም ብለህ ልትባረር ትችላለህ፣ ልትቀነስ ትችላለህ። ኢንቴንሽናሊ ምክንያት ተፈልጎ አይደል ከዛ ቢሮ ልትወጣ ደረጅ ልትገፋ ትችላለህ። በቃ በወቅቱ የነበረ ፐርፎርማንሱ ያሳማኝ አልሆንም። ያ ሲሆን ሁሉ ነገር ጣት ወደ ሌላ ሰው ከመቀሰር እኔ ምን ችግር ኖሮብኝ ነው ብሎ መጠየቅ፣ ክፍተቴ ካለ ክፍተትን ለማስተካከል ምን እንደሆነ ብሰራበት ጥሩ ሊሆን ይችላል። ግን አንዳንዴ ደግሞ በቃ ጄኑሊ ምንም ሳላደርግ ሊሆን ይችላል ያ ነገሮች የሚፈጠሩት። በቃ እኔም ያለኝ ክፍተት ቢስተካከልልኝ ብሰራበት ባሻሽለው የምመርጠው ነገር ሊሆን ይችላል። ግን ያንን ነገር በቃ ቶሌሬት የሚያደርግ ኢንቫይሮንመንት ላይኖር ይችላል። እሱ በጣም ቶርቸር ሊያደርግ ይችላል። በቃ እኔ ለካ አልችልም ማለት ነው፣ ከዚህ በኋላ በቃ ተቀጣሪ መስራት አልችልም ማለት ነው፣ የምር ፖቴንሻሉ የለኝም ማለት ነው፣ ብዙ ጥያቄ ይመጣል። ግን ያንን ነገሮች እንደዚህ አይነት ብዙ ንግግሮች ሊኖሩ ይችላሉ። ይቷል እነዛ ንግግሮች ማሳለፍ ያስፈልጋል ቢያስባል ማለት በህይወት ውስጥ ምንም ነገር ቢሆን የማያልፍ ምንም ነገር የለም። ደስታም ያልፋል፣ ስኬትም ያልፋል፣ ሁሉ ነገር ያልፋል፣ እድሜም ያልፋል። ማያልፍ ምንም ነገር የለም እዚህ ዓለም። ህይወትም የተስጠን ህይወትም ያልፋል። ሰው ችግርም ሲሆን ያልፋል። ልክ እንደዛ አንዳንዴ ስንቸገር ያ ችግር የሚያልፍ መስሎ አይሰማንም። ስንደሰትም ወይም ደግሞ ጥሩ ደረጃ ላይ ስንሆን ያ ነገር ሊያልፍ እንደሚችል አንገምትም። እና ልክ ነገ ጠዋት አይደል ሲያልፍ በጣም ሰርፕራይዝ እንሆናለን። ዛሬ አልነካም ብዬ ከሆነ ነገ ስነካ ስወድቅ እደነግጣለሁ። ዛሬ ጤነኛ ከሆንኩ ነገ ስታመም እደነግጣለሁ። ሁሉ ነገር እንደሚያልፍ አናስብም። ሶ እሱንም ሪማይንድ ማድረግ ያስፈልጋል ራሳችንን። ዩ ኖ ሌላው ግን ምንድነው ፌል ሲያደርጉ በምን አይነት መንገድ ኢምፕሬስ ቢያደርጉት የተሻለ ሊሆን ይችላል? መድረስ የፈለጉት የት ነው? መድረስ ምን ፈልገው የት ነው አይደል? ያሰብን አይደል? ይሄን ያለ ነው የት ነው? ሶ ለውስጣችን ጠይቀን የምር ምናምንበት ነገር ከሆነ ምንም ነገር ያቆማል ብዬ አላስብም። ማናምንበት ከሆነ ከመጀመሪያው ምክንያት እንፈልጋለን። ከቤት ሰውጣ እንቅፋት መታኝ ብዬ ነው መመለስም አይደል? ዛሬ ፀሐይ ነው አልሄድም ታክሲ አጣው ብዬ ልመለስ ይችላል። ግን ያመንክበት ነገር ሲሆን እንቅፋት መታኝ አትልም። ታክሲ ለማትልም በግድል ትሄድ ትችላለህ። ሰው መድረስ የምትፈልገበት ቦታ ለመድረስ ምን ያህል ቁርጠኛ ነህ የሚለውን የሚወስነው ላለህ ፓሽን አይደል? ወይም ላሰብከው ሴት ላረከው ጎል ምን ያህል አይደል እንትነ ታማኝ ነህ ወይም ደግሞ ምን ያህል ፈልገው ነው ያንን የምታረገው። ሰው ሴት ስላረግልህ አይደለም ያው ተለምዶ ይለ ላይክ ቤተሰብ የሚያስቀምጥልህ እንትን አለ እንደምሆን ትፈልገው አርክቴክት ነው። ግን ኦ በቃ ዳዊት ዶክተር ነው አይደል? የሆነ እንትን አለው አይደል? ክብደት አንተ የምትፈልገው ይላል። እና አንዳንዴ ምንድነው ቤተሰብም ለልጆቻቸው ጥሩ ከማሰብ ሊሆን ይችላል፣ ለእኛ መልካም ከማሰብ አይደል? የእኛን ጥሩ መሆን ማየት ከመፈለግ ሊሆን ይችላል። ግን አንዳንዴ እንደዛ ስናደርግ ደግሞ ልጆቻችንን
እየሰበርናቸው እንዳይሆንም መጠንቀቅ ያስፈልጋል። አላስፈላጊ ነገር እየጫንባቸው እንዳይሆን ማለት ነው። ጋ አንዳንዴ እንደ ወላጅ እኔ ማሳካት ያቃተኝ ነገር ልጄ ላይ የምጭን ከሆነ ችግር ነው። ቷል ያ ከሚሆን ልጄ ምንድን ነው መሆን የሚፈልገው ልጄን ማወቅ፣ መረዳት፣ አንደርስታንድ ማድረግ ያንን እንዲሆን ኢንቫይሮንመንቶችን ማመቻቸት የተሻለ ነው ብዬ አስባለሁ። ሶ በዛ መንገድ አይደለ እንዲያብብ መፍቀድ ነው። ውስጡ ያሻውን ነገር እንዲሆን መፍቀድ ነው። ሲወድቅ አብረው ማልቀስ ነው አይደለ መበረታታት ነው መደገፍ ነው ብዬ ነው የማስበው። ሲጀመር የወላጅ ትልቁ ጎል የሆነው at least any the way I was raised any ሆንኩት any ያለፍኩበትን አንተ አታልፍበትን ግን ኦፖርቹኒቲን እንዳለ ሃርነስ አድርገ አንተ ከኔ የተሻለ ቦታ እንድትደርስ እና እንደዛ አይነት ሜንታሊቲ ካለ ደግሞ ለግሮስ በጣም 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 ደስ ይላል። ለማደግም ፋሲሊቴት የሚያደርግ ኢንቫይሮንመንት እንደዛ ቢሆን የተሻለ ነው ብዬ ነው የማስበው። እና ፌል ማድረግ ሁሉ ነገር መጨረሻ አይደለም እኔ የሚሰማኝ ነገር እውነት ለመናገር በቃ ያሰብከው ነገር ያመንክበት ከሆነ ውስጥ ያለ ነገር ከሆነ ፌል የምታረግበት እድል ጠባብ ነው። ብዙ ቅፋቶች ይኖራሉ ግን ታልፋለህ ምደርስበት ቦታ ትደርሳለህ። ግን እንዳልኩ ነው እርግጠኛ ካልሆንኩ አይደለ ሰው የመረጠኝልኝ ነገር ከሆነ ሆናለው ብዬ ጣርኩ ያለሁት ወይ ሶሳይቲው ሴሌብሬት የሚያደርገው ነገር ከሆነ ለመሆን እየጣርኩ ያለሁት ዲና ሳይሆን ሲቀር ትንሽ ምክንያት ነው የምፈልገው ለምን በመጨረሻ የምንጠይቀው አንተንም የሆነ ለተመልካቾች ወይ ለኦዲየንሶች አርክቴክቶች ብቻ ሳይሆን ሌላ ፕሮፌሽናልስ የሚያሉ ሰዎች ይሄንን ፕሮግራም ስለሚያዩት ለነሱ መጨረሻ ላይ ልትላቸው ነው ወይ ደግሞ እነሱ እንደ ኪ ቴክ አዌይ ሊወስዱት የሚችሉት እንደ ምንድነው ይሄ ኮር አይዲያ ነው ይባል ወይ ዋና ነገር ብሎ ሊቀበሉት የሚችለውን አድቫይስ ካለ በተናገረን ደስ ይለናል። የመጀመሪያው ነገር ለመማሩ ላይም ዝግጁ መሆን። ለመማር ዝግጁ ከሆነ ከማንም እንማራለን። አንዳንዴ ከገሌ ብቻ ነው የምንማረው ብለን ስለምን መርጥ ነው ማንማረው እንጂ ትምህርት የትም ቦታ አለ። ይርማስ ነሰርሊ የሆነ የትምህርት ተቋም ውስጥ ስለመጣን አይደለም ፕሮፐርሊ ቁጭ ብለን ስለተማርን አይደለም። ለመማር ዝግጁ ከሆነ ብዙ የሚያስተምረን ሰው አለ በዙሪያችን በጥሩ ሊሆን ይችላል በመጥፎ መንገድ ማለት ነው። ስለዚህ አንድ መስሪያ ቤት ወይ አንድ የትምህርት ተቋም ስትሄድ በር ላይ ቆሞ የሚፈትሽ ጥበቃ ዊዝደም ይኖረዋል ፍቃደኛ ስላልሆነ እንጂ አይደል? ሶ እሱ የሌለው እኔ ያለኝ ዊዝደም አለ፣ እኔ የሌለኝ እሱ ያለው ዊዝደም አለ። ቁጭ ብለን አይደለ ጫማችንን ስናስጠርግ ሊነግረን የሚችል ብዙ ዊዝደም ያለው ሊስትሮ ይኖራል አይደል? ብቻ የትም ቦታ ትምህርት አለ ብዬ ነው ማስበው። እና ለመማር ዝግጁ ፍቃደኛ መሆን እና ነገሮችን ፐርሰናል አድርጎ ለመውሰድ እሱ ኢምፖርታንት ስላልሆነ ማለት ነው። እኔ እንዲህ ስለሆንኩ እንደዛ ስለሆንኩ ከሚለው ይልቅ በጣም አስቸጋሪ ሰው ከምንለው ማለት ነው። አስቸጋሪ ስል እንግዲህ ሁሉም ሰው ለየራሱ የሚለው ነገር ይኖራል። ኦነስትሊ ስናወራ ማለት ነው። ቅድም እንዳልኳቸው ገሌ ናረዱ እንግዲህ እንደዚህ ነው። ያ ሳይሆን ከዛ ሰውስ ምን ማራለው ከሚያስቸግረኝ ሰው ራሱ ምንድን ነው የማረው ነገር የሚለውን መውሰድ ሰው ለመማር ዝግጁ መሆን የት መቼም እሱ በጣም ኢምፖርታንት ነገር ነው ብዬ አስባለሁ። ሌላው ከራስ አሻግሮ ማየት ከራስ አልፎ ማየት ይፈልጋል ብዬ አስባለሁ። እንደ ሰው እንደ አርክቴክቸር ተማሪ ወይም እንደ አርክቴክትም ማለት ነው እኛ የምንሰራው ነገር ስለራሳችን አይደለም። የምንሰራው ነገር በሙሉ ስለሰው ነው። ስለዚህ ከራሳችን አልፎ ስለ ሀገር ማሰብ ስላደግንበት ስለመጣንበት ማህበረሰብ ማሰብ ይፈልጋል። አይደል ድምፅ ስለሌላቸው ሰዎች ማሰብ ይፈልጋል። ሶ ኢምፖርታንት ነው እሱ ስንማርም ስንሰራም ስንኖርም። ስለዚህ ከራሳችን አልፈን ማሰብ እኔ ከሚለው ነገር መውጣት ከእኔ ያለፈ እኛነት እንዳለ መረዳት ያስፈልጋል ያስባል። እንደ እኔ ሁሉ እኛም የሚለው ሀሳብ ኢምፖርታንት ነው። ሶ እዛ ላይ ፎከስ አድርጎ መስራት ያስፈልጋል ያስባል። የአመለካከት አስፈላጊ ነው የሚል እምነት አለኝ። ሌላው ደግሞ አርክቴክትም ብንሆን ዶክተርም ብንሆን አይደለ ጄኔራልም ብንሆን መጀመሪያ ሰው መሆን ይቀድማል። እንደ ሰው ብናስብ ብዬ ነው ማስብ ሰው መሆን አይደለ በጣም ኢምፖርታንት ነገር ነው ያስባለሁ። ለዛ ነው አይደለ ዶክተር ስለሆነ ስለተማረ አይደለ እርግጥ ያው አንዳንድ አጋጣሚዎች እንደምናቀው አይደለ ዳኛ ሆኖ ሚስቱን የሚደበድብ ይኖራል እኮ አይደለ ስለ ህግ እያወራ አይደለ የሚያረጋለ አይደል ሰው አክማለሁ ብሎ ኩላሊት የሚሸጥ ዶክተር አይደለ አይጠፋም አይደል ኢንቴንሽናሊ አይደለ የማያስፈልግ ህክምናዎችን ይሰጣል
ሶ አርክቴክትም ስለሆንን ምንም ስለሆን ሳይሆን በቃ እንደ ሰው እኔ ምን አይነት ሰው ነኝ ብሎ መጠየቅ አይደል ከኔ ያለፈው ነገር ሰው እንዴት አፌክት ያደርጋል ብሎ ማሰብ ኢምፖርታንት ነው ያስባለሁ ሶ ከዚህ በበለጠ ብዙ ብናወራ ዲስከስ ብናደርግ ደስ ይለኝ ነበር ግን ያለን ጊዜ ነው ሶ በጣም ጥሩ ዲስከሽን ነበር የነበረን ቴንክ ዩ በጣም አመሰግናለሁ ቴንክ ዩ እሺ ሶ ይሄኛው የዚህ ክፍላችን የኛው ኤፒሶዳችን እንደዚህ ነበር ቴንክ ዩ በጣም አቤል ጆይን ስላደረከን በጣም ብዙ ኢንሳይቶች ሰጥተናል ብዙ ትምህርቶችንም ኢቨን ክላስ ውስጥ የተመለስኩኝ መሰለኝ ለኔና በጣም አመሰግናለሁ on behalf of every ተማሪ every creative every designer አዳዲስ አውት ኢንሳይቶችን ስለሰጠን በጣም ቴንክ ዩ ደግሞ ለተመልካቾቻችን ካላችሁ እንደዚህ አይነት ቶፒኮች ሞር ከዚህ በኋላም ዲስከስ እናደርጋለን on more episodes እንደዚህ አይነት ቶፒኮችን ካቨር እናደርጋለን ለ not only ለአርክቴክቸር ብቻ ሳይሆን in terms of በኋላ ላይ ለዲዛይነር ክሪቲካል ቲንኪንግ የመሳሰሉትን ለማየት ሞክራለን ግን መሬት ላይ አውርደን ለማየት ነው የኛ the whole point is መሬት ላይ አውርደን እንዴት ነው as ዲስከስ እንዳደረግነው ዘመኑን መዋጀት እንዳለብን እንዴት ነው እንደ ወጣቶች እንደ አዳዲስ ክሪኤቲቭዎች አዳዲስ አርክቴክቶች እንደ this generation of architects እንዴት ነው መዋጀው የሚለውን እና thank you ስለሰማችሁን ስላደመጣችሁን please share us የእናንተን feedback subscribe to our channel እና more if you want to communicate us on a personal basis ደግሞ of course socialachን አለ you can communicate with us if you have insights እንደዚህ ቢሆን ብላችሁ ይሄን ጨምሩ ይሄን ቀንሱ ብትሉን we would love የእናንተን feedback also we'd like to thank Taraki because none of this possible አይሆንም without their assistance without their editing without their ሁሉንም ነገር እና supervise ስላደረግልን thank you ለማለት ፈልጋለን And have a great week.